سلام تاني استلني تودداتشو يوتيوب ساتلايت تلفزيون راديو تكتاتيو تشاتشن كاديس ابا اسات ستوديو زوتر روبن اكاديمي ودن نانتي من ادرسو انياس بروجراماتشن نو اون تجمرال اني متاسبا كسلا بالدربوتشي اسايش تامرونا سبلورق تادسه بغارا كنانتا غارا سمونينيا هاغراوي بتام اسفلاغي غوديو تشاتشن نيزن كنانتا غارا قويتا نارغالن انغدي اندا تلمدو انيام ماننياوم بابزاينيا بزو سوتشم اندا تنبيوت اشباري هوات بدن በተለያዩ አቅጣጫዎች ጥቃት ጀምሯል የተለመደው ዝርፊያው ለብነቱና የሽፍታ ተግባሩን የሄደበት ነው ያለው በዛው አንጻር ደግሞ ይሄ ጦርነት የህዋት ብቻ ነው ወይስ የሌሎቹ የመራባያን ሀገርም ነው ወይ የሚያስብል ጥያቄም በያቅጣጫው የተነሳ ነው እንግዲህ ከጦርነቱ ጋር ተያይዞ በሌላው ደግሞ በዲፕሎማሲው ደግሞ መራባያኑ እዚሁ ወደ ሀገራችን ገብተው ጉድጉድ ይያሉ ነውና ጦርነቱ ደጋግመን እንደምንለው የህዋት ያሸባሪ ቡድን ብቻ ሳይሆን የተላልቅ ሀገሮች ወክልናንም ጨምሮ የያዘ ነው በግራቸውም እየመጡ የናቸው ነው በሱም ላይ እኔና ባልደረቦቼ የገባንን የተረዳነውን የሰበሰብነውን መረጃዎች ለእናንተ የምናደርስበት ዝግጅት ነው አብራችሁን ቆዩ ባልደረቦቼ እንኳን ደህና መጣችሁ እንግዲህ ዛሬ ሮብ ነው ዛሬ የመንግስት ኮሙኒኬሽን ሚኒስተር ያወጣው መግለጫ አለ ምናልባት እሱን መግለጫ መጀመሪያ መነሻ ብናረገው ጥሩ ነው ምክንያቱም ሰሞኑን እየተደረገ ያለውን ጦርነት ወይም ወረራ በሌሎች አቅጣጫዎች እንደዚሁ ይሄው ሽፍታ ቡድን እየደባቸው የሚገልጽ መግለጫ ነውና እሱ አጭርም ስለሆነ እሱን በማንበብ ጀምረው የህዋት እብሪት ለሰላም የተዘረጉ ጆችን እንዲታጠፉ እያስገደደ ነው ይላል መግለጫው መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህፃናትን ወጣቶችን አረጋውያን ለመማገድ የመጣውን የህዋት ታጣቂ በመስራቅ አማራ በኩል በጀግንነት ሲከላከል ቆይቷል ህዋት በመስራቅ አማራ በኩል በቆቦና አከባቢ ከፈተውን ወረራ በጀግናው መከላከያ ሰራዊት በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አከባቢዎች እያስፋፋ ይገኛል ያለ ጦርነት መኖር የማይችል ህዋት በዋግ በወልቃይት አቅጣጫና በሱዳን ድንበር አከባቢ ወረራ ከፍቷል ይሄንን የህዋት ወረራ ጀግናው መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈተበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆቹን ዛሬም ድረስ አላጠፈም ለሰላም የተዘረጋውጭ በህዋት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፍ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል ወገናችን የሆነው የትግራይ ህዝብም ይሄንን የእብሪት ወረራ በማውገዝ ህዋት ከመያስከትልበት መከራ ራሱን ነጻ እንዲያወጣ ጥሪ ያቀርባል ናሴ 25 ቀን 2014 ዓመተ ምህረት አዲስ አበባ ስለዚህ እንግዲህ ይሄ መግለጫ የሚያሳየው በዋግ በወልቃይትና በሌሎች በሱዳን ድንበር አካባቢ አሁንም ህዋት ወረራውን ጀምሯል ይሄን ደግሞ እንግዲህ የጀመረበት ምክንያቶች ይኖሩታል ልክ ወረራውን በቆቦ ላይ እንደጀመረ ተዚላችሁ እንደሆነ የእንግሊዝ መንግስት ወደ ላሊበላ ተጓዦች እንዳይሄዱ ማስጠንቀቂያ ልኮ ነበርና የመጀመሪያው የኔ ጥያቄ ከናንተም ጋር ያወራንበት ወደ ላሊበላ መሄድንና ከላሊበላ ጋር ምን አገናኘው የሚለው ነውና እንግዲህ ጦርነት የሚያውቁና የህዋትን አቅጣጫ አመጣጡን በደንብ የተረዱ ሰዎች ወደ ላሊበላ ሄዶ ያንን የመቁረጥ አላማ ሊኖር ይችላል ብለው ገና እየተነተኑ ያለ እንግሊዝ ግን ይሄንን አውቃ መግለጫ ማውጣቷ ይሄን ነገር ቁጭ ብላችሁ ሻይ ላይ ወይም ቡና ላይ አብረው ነው ወይ ያጸደቁት የሚል ጥያቄ አንስቶብናል ከዚህ ጋርም በተያያዘ እንግዲህ በያቅጣጫው በአዲስ አበባ በድሬዳዋ በተለያዩ ቦታ ጉድጉድ ይያሉ ነው ምራባያኑ እና መጀመሪያ በህዋት የተደረሰብንን ጥቃት በጥምር ኃይሉ በፋኖም በሚሊሻውም በልዩ ኃይሉም በጠንካራው መከላከያ ሰራዊቱና በደጀን ህዝቡ አንድ ላይ ተመክቶ ውርደት እየተከናነበ ስለሆነ ለዚህ ሁሉ ራሳቸውን መስዋዕት ላደረጉ አባላቶች ኢትዮጵያውያን ከፍ ያለ ምስጋናችን እንደ ኢትዮጵያ ልናቀርብ እንወዳለን ይሄ ትግል ይቀጥላል አንድነታችንም እንዲቀጥልም እናሳስባለን ይሄንን መልእክት እናንተም በኋላም ተስተላልፉት ይሆናል ከዛ በፊት ግን ወደ በደንብ ወደ ተንተናው ወደ ጌታቸው ረዳ መግለጫም ወደ ሌሎችም ከመሄዳችን በፊት ሰሞኑን የምናየው ጦርነት የህዋት ብቻ እንዳልሆነ ጥቂት ነገሮችን እናገራለን ህዋት የሌሎች ተወካዮች ነው ብለን ነበር አሁን ደግሞ በግልጽ የመጣው ከህዋት ይልቅ የመራባያን ጦርነት እስኪመስል ድረስ ምን ያያቸው ነገሮች አሉና ከሱ ብንጀምር ምን ይመስላችኋል
ከሰብለ ልጀምር ወይስ ካሳይሽ? ከሰብለ እሺ ሰብለ። እሺ ይመቲ፣ በዚህ አጋጣሚ ምለውን ከማለት በፊት ቅድም እንደጠቀሽው ለመከላከያው ጠንካራ ደጀን ለሆነው የሕዝብ ባለውለታ ለሆነው ለመከላከያ ሰራዊታችን፣ በዚህም ደግሞ እየተዋደቁ እየቆሰሉ ነፍሳቸውንም እየሰጡ ላሉ ወገኖቻችን ቤተሰቦቻቸው ታላቅ አክብሮትና ምስጋና ነው ያለን። የምታደርጉትን አንረሳም። በምንችለው ሁሉ በየጊዜው ማድረግ ያለብንን ዋጋችሁን መቼም አንረሳውም። ኢትዮጵያን እና ኢትዮጵያውያንን ከመታደግ አቅጣጫ ምክንያቱም ይሄኛው ጦርነት እንግዲህ እንደምናውቀው ህወሓት በእኛን በሚመስሉ ፋሽስታዊ እና አምባገነኖች እንዲሁም ደግሞ በዋናነት የሀገራቸው ወይም ደግሞ በኢትዮጵያ ምድር ተወርደው እንደ ጊንጥ የሆኑባት የሌሎች ምስለኔዎች በሆኑት በሚደርስብን ነገር ዋጋ እየከፈለ ያለውንም ማህበረሰብ በዚህ አጋጣሚ ታላቅ አክብሮቴን ለመግለጽ እወዳለሁኝ። ከዛ ይሄን ብዬ ግን በፋኖ በልዩ ኃይል በተለያየ የሀገራቸው ጉዳይ መጀመሪያ ሀገር ልዩነት በኋላ ብለው ከተው ጦራቸውን ከተው ከመከላከያ ጋር ሆነው ሀገራቸውን፣ መንደራቸውን፣ ሰፈራቸውን ለሚጠብቁትም ቅላቅ ያለ ክብርና ምስጋና ያለ ያለኝ እና ይህንን ብዬ ስል ይሄ ጦርነት በግልጽ አሁን በአደባባይ ኢትዮጵያ ከሌላው ዓለም ጋር የምታደርገው ግጭት ነው። ይህንን በግልጽ ሁላችንም ልንረዳው ይገባል። አሳንሰን በህወሓት ቢሆንም እንደ ዋና እየጨፈረበት የትግራይን ህዝብ እንደ ማገዶ እየተጠቀመበት ቢሆንም በዋናነት ጦርነቱ እስካሁን እንደነበረን ግንዛቤ ሳይሆን ግልጽ ሆኖ የወጣ ነገር አለ። የተባበሩት መንግስታት በምናውቀው መንገድ የሁሉ በዓለም አቀፍ ደረጃ መንግስታት ቡድን ሳለ ግን ወርደው ከአሸባሪ አንድን ሀገር ሊያፈርሱ ያንን የፖለቲካ ፍላጎታቸው በጦርነት ሊያመጡ ካሉ ከውስጥ አሸባሪዎችን እየተጠቀሙ ስላለ ጦርነቱን ባለፈውም እንዳለው የተባበሩት መንግስታት በዋናነት ትልቁን ገንዘብ የሚሰጠው አሜሪካ፣ ከዛ ቀጥሎ የአውሮፓ ማህበረሰብ ነው። እንደምናውቀው ቻይና እና ራሽያ ያን ያህል ምንም ማለት በማይችሉበት ደረጃ ላይ እንደደረሱ የምናውቅ ነው። እነሱ ላይ ራሱ የተነሳ ክንድ አለ። ስለዚህ ይሄን ማህበረሰብ የተባበሩት መንግስታት በግልጽ አሳይቶናል ወገንተኝነቱን። ባለፈውም በተነጋገር ነው መሰለት ለምሳሌ የነዳጁ መዘረፍ ሪሊ ፈልገው ነው ወይስ የተነቃባቸው እንትኑ የኢትዮጵያ መንግስት ያልታወቀ አይሮፕላን መትቻለሁ ካለ በኋላ መረጃዎች እንደደረሳቸው ማወቃቸው ይመስለኝ። አሁን እሱን የሚያጠናክርልኝ ነገር ነው የማየው። እና በአጠቃላይ እንግዲህ መንግስት ራሱ እነዛን አይሮፕላኖች እየገቡ እቃ እያደረሱ ሲሄዱ የተፈቀደላቸው እንደምናውቀው የእርዳታ ድርጅቶች ናቸው እንዲገቡ በአየርም በመንገድም በመሬትም በየብስም እርዳታ እንዲሰጡ የነበሩ። ስለዚህ ይህን ተጠቅሞ ህወሓትን ሲያስታጥቁ የነበሩ ሲወጉ እንዲወጉንም እያደረጉ ያሉት በሌላኛው ክንዳቸው ደግሞ በአንደኛው በዲፕሎማሲው ደግሞ በእርዳታ ስም ክልሎችን ድህነታችንን ላይ ተጠቅመው የራሳቸውን የፖለቲካ አጀንዳ ለማስፈጸም የሄዱበትን ነገር አይተናል። እና ይህንን አንድ ላይ ደምረን ስናየው ሪሊ ሁሉም ኢትዮጵያዊ በዚህ ሰዓት ሊነቃ የሚገባው ነገር ቢኖር ጦርነታችን ከአንድ የሽፍታ ጋር ብቻ ከምናውቀው ሽፍታ ጋር ሳይሆን ከሽፍታው ጀርባ ካሉ ሰዎች ጋር መሆኑን አውቀን ምርር ያለ የአባቶቻችንን አይነት መራራነት ይዘን በነፃነታችን በሀገራችን የማንደራደር መሆናችንን በግልጽ ማሳየት መቻል አለብን። ድጋፋችንም ከዛ መመንጨት አለበት ብዬ አስባለሁ። ከዛ ባሻገር አይ ቲንክ ወደ ውስጥ እያው በኋላ እያወራ ነው እንደምንሄደው ሰሞኑን ያየ ነው በቆቦ የተነሳውን የዛሬ ዓመት እንደሆነው ነገር አልሆነላቸውም በፈለጉት መጠን ማለት ነው። በሚነዙት በፕሮፓጋንዳ የህዝብ ቅንነቱን እኔ እንደውም አንድ የመከላከያ ቃል አቀባይ ይመስሉኛል ከአንድ ጣቢያ ጋር ሲሰጡ የተናገሩት በጣም ሪሊ ልቤን የነካው ደግሞ ትክክል የሚሆነው እኛ አለ ልዩነታችን እነሱ በሚሄዱበት ጭካኔ ደረጃ ስለማንሄድ ነው። ማለት እነሱ አዛውንት የለ፣ ህጻናት የለ፣ ሴቶች የለ፣ ማንንም የለ፣ ማን ያገኙት በመግደል የመጨረሻ ሰይጣናዊ በሆነ መንገድ ስለሚሰሩ የእኛ ሰራዊት ደግሞ የታወቀ ነው። ማለት ሳይንሳዊ ሰራዊት ነው። በዛ ላይ ደግሞ ዲስፕሊን ያለው የታነጸ ሰራዊት ነው። ስለዚህ አንዳንዴ እንደውም ፈግፈግ አድርጎ እንግዲህ የሚያስቀጠይቀው አንዳንዴ እንደውም ለምንድን ነው እስከ ስቪል ድረስ ህጻናትን እና ህዝብን አብዛኛውን ህዝብ ከሚሆን እኔ በዚህ መልኩ ልሄድ ብሎ የሚያስወቅሰውን ነገር ሁሉ እንዲያደርግ ያደረገው ሩሩ የሆነ ወይም ደግሞ ሀገርን ቅድሚያ የሰጠ አካሄድ ለሰው ልጅ ክብር ያለው ሰራዊት ስላለን ነው። እና ይሄ ሂደታችንን ማወቅ መቻል አለብን። ነገር ግን አሁን ያለን ጦርነት በአደባባይ በዲፕሎማሲውም ደረጃ ቢሆን በማስታጠቅ ደረጃም ወያኔን እያስታጠቀች ያለችው የዌስቱ ዓለም መሆኑ ለቅንጣት ታክል ሰው ቅዠት ሊኖረው አይገባም። ለምን ካለን ፍላጎቶቻቸው ላይ ማብራራት እንችላለን። በዋናነት ግን
እኛም የሚገቡን ነፃነት ወዳጅ መሆናችን ለኢትዮጵያ ለአፍሪካ ቀንድ ትሆናለች። አሁንም ይዘነው ያለ ነው። ለምሳሌ በዋናነት ኢትዮጵያ እያለች ያለችው ማንኛውም የአባይ ድርድር ይሁን በአፍሪካ ማዕቀፍ ውስጥ ይህንንም ጦርነት ይሁን ማድረግ ያለብን በአፍሪካ። ስለዚህ አፍሪካን እንደ ምሳሌ አድርጋ ይሄ አብሮነትን አንድነትን ወደፊት ያመጣ ስለሆነ ብዙ አፍሪካ ላይ ያላቸው ኢንትረስት ይመስለኛል በአንድ መልኩ ነርቨስ ያደረጋቸው መቆጣጠር እንዳልቻሉ ኢትዮጵያን በጊዜ ካልገረፍናትና አስጎንብሰን ካልጫናት የራሳችን መጋለቢያ ካላረግናት በስተቀር የምናጣትነት ብለው ያስቡ ይመስለኛል። ሰው ከዚህ አቅጣጫ ትግላችን በአጠቃላይ አሁንም እንደማየት ያለብን መራራ መሆን አለብን። እንደ አባቶቻችን ጣሊያን ላይ፣ ደርቡሾች ላይ፣ ቱርኮች ላይ በመጡ ጊዜ ነፃነታችን ሊነጥቁ በመጡ ጊዜ አንገት ለአንገት ሸማ ለባሽ መሆን ያለብን ጊዜ ይመስለኛል። አሁን እኔ ቃሉን ሁሉ ብንጠቀመው ደስ የሚለው ሸማ ለባሾች ማንም አደራጅቷቸው አለ በሀገሬ በድንበሬ ጉዳይ። ለምሳሌ በጣም ደስ የሚለኝ ሀበሻ ጀብዱ ላይ ከዚህ በፊት አውርተነዋል። የጦናውና የሀድያው ንጉስ ከሀድያ ተነስተው ትግራይ ድረስ እየገሰገሱ ያኔ ጣሊያን ሲመጣ ሀድያ እስኪደርስ ድረስ አልጠበቁም ነበር። ገስግሰው ሄደው እዛው ነው አቀጭጥረውት የቀሩት ኖርዝ ላይ ማለት ነው። እና በብዙ መልኩ እንደዚህ አይነት ወኔ ቤታችን በራፋችን ላይ እስኪመጣ ሳይሆን ባለበት ልናስቀርበት እንደዚህ አይነት የወኔ ትግል የሚደረግበት ነው እየተደረገም ነው ብዬ ነው የማስበው። እንደ መግቢያ ያህል ነው። ወደፊት በኋላ በደንብ እናወራበታለን። መልካም እንደው ለማስታወስ ያህል በጣም በቅርቡ ደጋግመው ሲፎክሩ ነበር ኢትዮጵያ ለመልሶ ማቋቋም ከድርቅ ጋር ላለባት ችግር በጦርነት ለተጎዱ ቦታዎች ሁሉ ከፍተኛውን ገንዘብ በመስጠት ከኢትዮጵያ ጎን እንቆማለን፣ ለኢትዮጵያ አንድነት እንቆማለን የሚል ፉከራዎች በጣም በዝተውብን ነበር እና እኛም እዚህ ቦታ ላይ ያለው ምን አስበው ነው ነው? ምክንያቱም በዚህ ደረጃ ኢትዮጵያን ሊወዷት እንደማይችሉ ብዙ ማሳያዎች ስላሉን ማለት ነው። አሁን ሰብለ በግልጽ ተናግረሻል። ኢትዮጵያ ከሌላው ዓለም ጋር የምታደርገው ጦርነት ነው እንጂ እዚህ እኛ ውስጥ ካለው ከተራ የህወሓት ሽፍታ ቡድን እንዳልሆነ በግልጽ የሽፍታው ቡድንም እንደዚህም ሊጠነክር እንደማይችል በጣም ግልጽ ነው። የኢትዮጵያ ህዝብ እንዴት ነው ህወሓት እንደዚህ አንድ ሀገርን ሊያስጨንቅ ሊወር ሊረብሽ አይችልም? ከጀርባው ያሉት እነማን ናቸው? ጦርነቱንስ በውክልና እያካሄደ ያለው ለማን ነው የሚለው ነገር ዛሬ በደንብ ዲፋይን ብናደርገው ብንገልጸው ደስ ይለኛል። አቶ ጌታቸው ረዳ በትግራይ ቴሌቪዥን ላይ መግለጫ ሰጥተው ነበር እና በጣም የገረመኝ ጋዜጠኞቹ አብዛኛዎቹ የፋሽስቱ እያሉ ነው የኢትዮጵያን መንግስት የሚጠሩት። የፋሽስቱ መንግስት እና ቅጥረኞቹ የፋሽስቱ ቅጥረኞች የሚሏቸው ወታደሮቹን ነው። እንግዲህ እኛን ምን እንዳሉን ገና በደንብ አላየንም። ፋሽስት ማን ነው? ፋሽስት እኮ የሀገሩን ህዝብ ለማዳን የሚዋጋ ሳይሆን የሀገሩን ህዝብ ለሌላ ማህበረሰብ ያውም ለነጮች ከሌላ ዓለም ለቀኝ ግዛት ሊገዙን የመጡትን ኃይሎች አሳልፎ ለነሱ አልጋ ሆኖ ለነሱ እጅ ሆኖ ለነሱ ታዛዥ ሆኖ ባንዳ የሆነ ነው ሽፍታ። ይህንን ያደረጉ ማን ነው? በአደባባይ በጣም በግልጽ ዛሬ መነጋገር የምንችልበት ጉዳይ የምዕራባውያኑ ተወካይ ባንዳና ሽፍታ ማን ነው? መሳሪያ ከነሱ እየተቀበለ የግድ የራሱን ወገኖች እየረሸነ እየገደለ እየደፈረ እየሰረቀ ያለ ፋሽስት ማን ነው? እና የፋሽስትን ትርጉም ራሱ በዚህ ደረጃ ሲያመጡት በጣም ገርሞኛል። እና ወደ አሳየሽ ነው የሚሄደው። አሳየሽ እዛው እንትን ላይ መግለጫ ላይ ወዳጆቻችን ይላል ደጋግሞ አቶ ጌታቸው ረዳ ወዳጆቻችን ለዚህ ለውይይት የሚመጡ ሰዎች እንዳትነኩ እንዳትጎዱ ብለውን እሻን ጎዳን ብለን እንግዲህ ወዳጆቻችን የሚሏቸው ምዕራባውያኑን ነው። እነሱ ያሏቸውን ብቻ እንደሚያረጉ የሚናገሩበት ነው። ከሌላው ከኢትዮጵያ መንግስት ጋር ለመወያየትም የሚላኩትም ቅድመ ሁኔታዎችን የሚያዘጋጁትም የሚደመጡትም ወዳጆቻችን የሚሏቸው ምዕራባውያን ናቸው። ከዚህም ጋር እነዚህንም ጨምሪና ይሄ ጦርነት እንዴት ነው የምዕራባውያኑ ነው ወይስ የእውነት የወያኔ ብቻ ነው የሚለውን በአንቺ እይታ አካፍልን። ሰልፍ የሚነሱትም የሚል ነገር ረሳሽ እሱ ላይ? አዎ እሱንም ጨምረን። ኦኬ መቲ፣ ለእኛ ግልጽ ነበር ለሆል ታይም የኢትዮጵያ ህዝብ ነቅቷል። ምንም የሚሸውዱት ነገር የለም። እነዚህ የዲሞክራሲ የሰማዊ የሰብአዊ መብት አባቶች ነን የሚሉት በሀገሮቻቸው ለብዙ ዘመን ዲሞክራሲን አስፍነናል እና ዓለም ላይ በሙሉ እየተዘዋወር የዓለምን ህዝብ መብት እና ዲሞክራሲ ነው የምናስከብረው እያሉ የሚተርቱልን ዌስተርን ካንትሪስ በእኛ ሀገር ስናያቸው
ባለፈው ጦርነት አፋር ውስጥ በአንድ ቀን 120 ህጻናት ሲረሸኑ እነሱ ለሰብአዊ መብት ለምግብ እርዳታ ብለው ባስገቡት መኪናና ራሽን ተጠቅመው አማራና አፋር ክልል ገብተው እነ ቲፒኤልኤፍ አዛውንትን ህጻናትን መለኩሴዎች ሲረሽኑ አሁን እንኳን እነሱ ያስገቡት እህል መጋዘን ውስጥ ትል እየበላው የትግራይ ህዝብ ሲራብ የትግራይ ህጻናት ሴቶች ሴታዳሪነት ሲወጡ ትናንትና ከትናንት ወዲያ ህጻናት መሳሪያ ተሸክመው ሲያዩ የትግራይ ህጻናት የ11 የ12 ዓመት ልጆች መሳሪያ ተሸክመው ሲያዩ አሁን ሰሞኑን ጦርነት እንኳን ጀምረው እነ ቲፒኤልኤፍ ገብተው ቆቦ ሰዎች እንደረሸኑ እያዩ እዚህ ላይ የነሱ ዲሞክራሲ አይሰራም። እዚህ ላይ ይሄ አይታያቸውም። እዚህ ላይ አይናቸው አይሰራም። ለነሱ ዲሞክራሲ ማለት ሰብአዊ መብት ማለት ለነሱ አሽከር የሆነው የነሱን መብት የነሱን ፍላጎት ለማርካት የሚራመደው የሚሄደው በያገሩ ያስቀመጧቸው ዲክታተሮችና ፋሽስቶች የሚያረጉት ህዝባቸው ላይ የሚያረጉት ቴሮሪዝምና በደል እሱ አይሰራም። አሁን እያረጉ ያሉት እኛ ሀገር እንደውነቱ ከሆነ ቲፒኤልኤፍ ያለነሱ እርዳታ ምንም ነው። እስካሁን ድረስ ዳቦ መስጠታቸውን ትተው ሰሞኑን ሲናገሩ ነበር። በአሜሪካ በኩልም 1.2 ቢሊዮን ከኛ ብቻ ነው የሰጠነው በዚህ ዓመት እየሰጠናችሁ ነው እያሉ ድህነታችን ደጋግሞ ያስታውሱናል። እንደውነቱ ሰላማችንን ቢሰጡን ኖሮ ቲፒኤልኤፍ እስካሁን ድረስ እዛው ተምቤን በረሃ ውስጥ ባይሞትም እዛው እየተንደፋደፈ ነበር። ተመልሶ ወጥቶ እንዲወጋንና ብዙ እነሱ እንቃወማለን የሚሉትን የሰው ልጅ መብት የጣሰው የዘረፈው የገደለው አማራና አፋር ክልልን መከራ ያሳየው እነሱ በሰጡት የመገናኛ መሳሪያ ተጠቅሞ እነሱ በላኩለት መኪና ተጠቅሞ ባይነሳ ኖሮ እርዳታቸውን ይዘው ሰላማችንን የሀገራችንን ጉዳይ የቤታችንን ጉዳይ ለእኛ ቤተውልን ቲፒኤልኤፍ እስካሁን ድረስ እዛው እንዳይጥ ጉድጓዱ ውስጥ ወይ ራሱ በራሱ ተበላልቶ ያልቅ ነበር፣ ወይም በኢትዮጵያውያን የተባበረ ክንድ ቢያንስ ቢያንስ አደገኛ እንዳይሆን ሆኖ እኛም የትግራይም ሕዝብ እንገላገል ነበር። ግን ይሄ በሚወረውሩልን ዳቦ እያታለሉን አታለውንም አይደለም ምርጫ ስለሌለን ነው እያሉን ያሉት። አሁን በእውነቱ ቲፒኤልኤፍ ይሄኛውን ዙር ጦርነት ያለነሱ ብሌሲንግ አደረገው፣ ያለነሱ ትብብር፣ ያለነሱ አማካሪዎች እና ስትራቴጂ። ቅድም ያልሽው ነገር አለ፣ የእንግሊዝ መንግስት በምን ፍጥነት ወደ ላሊበላ ትሄዱ እንዳለ ብዙ ነገሮች እነሱ የፈለጉት አሁን ጦርነቱንም ቢፈልጉ ያውን ሰላም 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 እያሉ ሲጮሁ ይሰማል በየቦታው ሰላምን ሰላም ሲዘመር። በእርግጥ ሰላም ቢፈልጉ ቲፒኤልኤፍ እኮ የነሱ አሽከር ነው። ተኛ ሲሉት የሚተኛ ተነሳ ሲሉት የሚነሳ እኮ ነው። አንድ ጥይት እንዳትተኩስ ቢሉት አይተኩስም። ጦርነቱን ማስቆም ይችሉ ነበር። የተፈለገው ግን ትንሽ እንዲያሸብርና ትንሽ ከተሞች እንዲይዝና ተደራድሮ በተሻለ አቋም ተደራድሮ ወልቃይትንና የሚጠይቃቸውን ጥያቄዎች ይዞ ወደ ኢትዮጵያ ፖለቲካ እንዲመለስ ነው። ምክንያቱም የወልቃይት ጉዳይ የቲፒኤልኤፎች ጉዳይ ብቻ አይደለም፣ የነሱም የዌስተርን ካንትሪስም ጉዳይ ነው። ወልቃይት ሲለቀቅላቸው ነው በደንብ አድርገው ቲፒኤልኤፍን ደግፈው እዛ ግንባር ላይ ኤርትራና ኢትዮጵያ መሀል አንድ ሾህ መትከል የሚችሉት እድሜ ልካቸውን የማይፈልጉትን እዛ አካባቢ የሚወጉበት የቀይ ባህርን ፖለቲካ የሚቀይሩበት እሾክ መትከል የሚችሉት ወልቃይት ሲከፈት ነው። ስለዚህ ደጋግመው ሚዲያዎቻቸውም እነሱም ባለፈው ጦርነት ወልቃይት ልዩ ኃይል አማራ ኤርትራ ነው የሚሉት። ምክንያቱም ያንን ኮሪደር ይጠብቃል ብለው የሚያስቡትን ነው ደጋግመው ሲያወግዙ የነበረው። አሁን ሰሞኑን እንደምናየው የአሜሪካ ኤምባሲ በጣም ያው ያጠፋ ነው እንደው የኢትዮጵያ ሕዝብ እኮ የዘላለም ወዳጃችን ነው፣ እኛ እኮ የእናንተን ሶቨሬኒቲ የእናንተን የግዛት አንድነት እንደግፋለን እያሉ፣ እንደምናየው ደግሞ አምባሳደሯም በጣም ባተሌ ሆና ብትል ብላ ባትላለች። ሰሞኑን ባህር ዳር ሄዳ ለባህር ዳር ዩኒቨርሲቲ ገንዘብ እንሰጣለን እኮ
በእያንዳንድ ተቃዋሚ ምናምኖቹ እንደምታንኳኳ ሰሞኑን እንደውም ድሬዳዋ ነበረች የሆኑ ወጣቶች ሰብስባ ድሬዳዋ ስታናግር ነበር እንዲሄ ነገር የብልጽግና የወጣቶች ጉዳይ አላፊ የሚያስመስላት ነገር ሆነ አሁን የብልጽግናን ስራ እየሰራች ነው ያለችውና በጣም ባተለች ደከመች ባተለች ይባላል በእኛ አካባቢና በጣም ባተሌ ሆናለችና በተለይ አማራው ክልል መመላለስ እንግዲህ ይሄ የወልቃይትን ጉዳይ ማለሳለስ ይሄን ጉዳይ ተውት በሰላም መኖር ከፈለጋችሁ ሳምሃው ወይም እንዳይዋጋ ማዳከም ሊሆን ይችላል ወይም ከጀርባኛ ያለንላችሁ መፈቀድ አለበት አንድ የውጭ ዜጋ የራሱን የፖለቲካ አጀንዳ ወይም የቀኝ ግዛት አላማ ይዞ መጥቶ ኢትዮጵያን ውስጥ ገብቶ ስር ውስጣችን ወጣቱ ላይ ሴቱ ላይ በማህበራዊ ህይወት በፖለቲካው ጣልቃ እየገቡ እንደዚህ አይነት ነገር እንዲያርጉ ይፈቀድላቸዋል ወይ መፈቀድስ አለበት ወይ ቢያንስ ቢያንስ በዋናነት አምባሳደሯ ማድረግ አለባት አይመስለኝም ኤንጂኦዎች ቢኖሯቸው በእነሱ ስር ለሴቶችና ለህፃናት የሚሰሩ ኢንስቲትዩሽን ኤንጂኦዎች አሉ በዩኤን ስር በዩኤስአይዲ ስር በምናምን ያሉ አሜሪካኖች ሄደው ያው የማነጋገር ወጣቶች የመሰብሰብ ለወጣቶች ለሴቶች ከሰሩ እሱ አክሰስ የሚከለከል አይመስለኝም ግን የምናየው ግን በዋናነት አሁን ፖለቲካ እሷ ስትይ አርባ ምንጭ ላይ በማንዴላ ዋሽንግተን አሸናፊ የሚል አርባ ምንጭ ነበሩ በነገራች በዚሁ ሳምንት ውስጥ ማለት ነው ከዛ በያል ወይም ያሊ ያሲን የሚባል የዩዝ አድቮኬሲ ሴንተር ዲሞክራሲ አድቮኬሲ ሴንተር ድሬዳዋ ላይ ነበረ ከዚህ በፊት ካስታወሳችሁ የሴቶችና የህፃናት ጉዳይ የነበረችዋን ሴት ታስታውሳላችሁ ከሶማሌ ክልል የሆነችው በኋላ ላይ ይህን ማየት አልችልም እና ሉጣ ብላ አሁን ባለፈውም አውርተንበታል በዚሁ ፕሮግራም ኬንያ ላይ የምድናምን ሴንተር የሚል ሻዶዎች ምክንያቱም በገንዘብ ነው ኤንጂኦ ማለት ነው አሁን ደንበኛ ካምፓኒ መመስረቻ ምክንያቱም ፕራይቬት ከሆንሽ አይሆንም ስለዚህ በድህነቶቻችን ላይ የሚመጡ የሸቀጥ ሱቆች ናቸው በአንድ መልኩ ማለት ነው የፖለቲካ የሆነው ነገር መሸቀጫ ቦታዎች ናቸው እና የዚህን ስር እያየሁት ነበር ድሬዳዋ ላይ ማንን ያናገሩት የት ነው የሄዱት ብለሽ ስትመለከች ለዚህ የዩዝ ሴንተር አድቮኬሲ ሴንተር ነው የሚለው እንትኑ ትሬኒንግ ሰጣቸው ነው የሚለው ስለዚህ እነዚህ ሁሉ የሚያሳይሽ አንቺ አሁን ቅድም ያነሳችው ሪሊ መፈቀድ አለበት ወይ ወይስ መንግስት ሁለት አይነት መንገድን የነሱ መንታ መንገድ ባለፈው የዛሬ ሳምንት ያወራንበትም አለ መንታ መንገድ ፖለቲክስ ነው ካዋጣቸው ለሄዱበት ካላዋጣቸው ደግሞ ለነሱ ሊሰራ የሚችል ከውስጥ የሚሰነጥቅላቸው የፖለቲካ አንሬስት መፍጠር የሚችል ወይም ደግሞ የፖለቲካ ለመረጋጋት የሚፈጥር የሆነው ዲሞክራሲ የሚመስል ነገር ግን ቀጥታ እንኳን ባይሆን በኢንዳይሬክትሊ ያኮረፈውን ድህነቱ እንደምናውቀው ተረጋግተን ልማት ማድረግ እየቻልን አይደለም በብዙ መልኩ እና በየቦታው ያኮረፈ ቡድን እንደሚኖር ምንም ጥርጥር የለውም ወጣቱ ስራ አጥነት በጣም አለበት እነዚህን ሁሉ ድህነቶቻችን እየተጠቀሙበት ያሉ መንግስት አውቆ ነው እየለቀቃል ይሄን መንግስት ምን ጠይቀውም ጥያቄ ነው ብዬ ነው ማስበው በዚህ ደረጃ የእያንዳንዱን ክልል ከባህር ዳር ጀምረሽ ደሴ ነበሩ የማለት የአማራ ክልልንም አግኝተዋል የኦሮሚያ ክልልንም ይጂ አሁን ድሬዳዋና ሀረሪ ክልል ነበሩ ትናንትና የነበራቸው ግንኙነት ማለት ነው እነዚህም ሁሉ ስታይ ዝም ብሎ ቪዚት እያደረጉ ነው አይደለም ሲሄዱም የሚያገኙት ወጣቱን በተወሰነ መልኩ የሴቶች ላይ በጣም አተኩረው እየሰሩ ነው ያሉት ሪሊ ድህነታችን ለመቅረፍ ነው ወይስ እኛ ሴቶች ውስጥ ያለውን ሚዝሪ አለ አይደለ በአንድ መልኩ በሀገራችን ውስጥ የሚፈጠሩ ያልተፈቱ የማህበራዊ ቀውሶች አሉ የማህበራዊ ችግሮች አሉ እነሱን የራሳቸው ኔስት እያደረጉበት ወይም ደግሞ በአማርኛ ምንድነው ጎጆ እየሰሩበት ይመስለኛል ለነሱ ልክ አሁን ህዋት ላይ እንደሰሩት አይነት ማለት ነው እና ሌላም ቦታ ህዋት እንደማያዋጣቸው ሙሉ ለሙሉ እዛ ላይ ብቻ መተራስ እንደማይችሉ የገባቸው ይመስለኛል ግን በሌላ መልኩ ወደፊትም ችግር የሚሆነንን አካል በየቦታው እየምረው እንደ ኩይሳ እየሰሩበት ነው ያለው እና ይሄንን ግን መንግስትም በየክልሉ ያሉ መንግስታትም እንደ ኢትዮጵያ ምንድን ነው የምንከተለው ስፔሻል እንዲህ በአደባባይ አንድ ነገር አይነበረ በኋላ ምናልባትም ሼር ልናደርገው እንችላለን ልክ ተደበደበ ፕሌይግራውንድ ብለው በዋናነት ሲያራግቡ የነበሩት የነሱ ሚዲያዎች ናቸው ብዙ ኮንግረሶች
ይደግፏቸዋል። ያንን ሰርኩሌት እያደረጉ ትመለከቻለች። ስለዚህ ምንድን አሜሪካ በአንዱ በአንድም በሌላ መልኩ ግልጽ የሆነ ወገንተኝነት ይዛለች ከቲፒኤልኤፍ ጋር። ስለዚህ የኢትዮጵያ መንግስትም አይ ቲንክ እኔ የውስጥ አዋቂ አይደለሁም፣ ዲፕሎማት አይደለሁም፣ ግን ማሰብም አለበት ሪሊ ቁጣችን መግለጽ መቻል አለብን። በቃ ማለት ከዚህ በኋላ እንዲህ አይነት ነገር አታድርጉም ብለን አንዳንዴ የዲፕሎማሲ ማዕቀብን ማሰብ መቻል አለብን። እነሱ ብቻ አይደሉም እኛ ላይ ማዕቀብ መጣል ያለባቸው። አይ ቲንክ እኛም የዲፕሎማሲ ማዕቀብ መፍጠር መቻል አለብን ብዬ አስባለሁ። አለበለዚያ ግን በየቦታው ድህነቶቻችንን ለነሱ የወደፊት አገራችንን አለማረጋጋ የሚያደርጉባቸው ኮራፕት የሚያደርጓቸውን ሰዎች እየሰሩ ነው ብዬ ነው የማስበው። እና አይ ቲንክ ቅድም ያለችው ነገር አለ የብልጽግና እና ሌሎች ፓርቲዎች ለምሳሌ የተለያዩ ሊጎችን ቢያነጋግሩ አነጋግረዋል። ለምሳሌ ሪሰንትሊ የኢዜማ የወጣቶች ቡድን የወጣቶች እንትን አድርጎ ስብሰባ ነበረው። ብልጽግናም እንደዛው አሜሪካኖች እየመራች ያለችን ወይስ እኛ እየተመራ ነው ያለነው በራሳችን የሀገራችን ሰው ነው ማናቸውና እነሱ በሁሉ ነገራችን ውስጥ በዚህ ደረጃ እንዲገብሩ ፈቀድንላቸው ከሆነ ስለምንድን ነው በአንድ መልኩ እንጆም ከሆነ እርዳታም ከሆነ እኛ ልንቆጣጠረው? እንደሱ ዲፕሎማቶቿን በየቦታው ሲአይኤ ብናቸው በነገራችን ላይ መርሳት የሌለብን አምባሳደሯ ስትሄድ ከአምባሳደሯ ዙሮ ብዙ የሲአይኤ ኤጀንቶች እንዳሉ ምንም ልንጠራጠር አይገባም። ፓራራሊ የሚሰሩት ስራ ስላለ ማለት ነው። እንደ ኢትዮጵያ መንግስት ደግሞ ለምንድነው አሜሪካ በዚህ ደረጃ ሄደች ብሎ መጠየቅ አይችልም። ኦኬ፣ ስለዚህ ሊሚት ማድረግ መቻለ ኢንጆ እና እንደ አይነት እርዳታዎች ሲፈለግ መንግስት አብሶሉት ኮንትሮል ሊኖረው ይገባል ብዬ አስባለሁ። አብሶሉት ኖሌጅ ሊኖረው ይገባል። አለበለዚያ የመንግስት ፒክቸር የነፃ የአሜሪካ ሴቨር አይነት ነገር ስሜት ሰው ውስጥ ምን ይሰማ? በቃ አሜሪካ የሆነ ሴቭ የምታደርገን ከድህነታችን ከረሃባችን የምታወጣን አድርጎ የመሳል ባህሪ ስላለ መንግስት አይ ቲንክ ሲሪየስ የሆነ ነገር ማሰብ አለበት ብዬ ነው የማስበው። አሳይሽ ስላቋረጥሽ ይቅርታ፣ ግን ፈቅደሽ ነው እነዚህ ነገሮች በደንብ ማየት ስላለብን ነው። ውስጥ ገብተው ቅድም ብለሽዋል፣ በዚህ ደረጃ ወጣቱን ሴቱን የሚፈልጉትን ነገር ህወሓት እኮ ስለተሰራ ነው ዛሬ በኢትዮጵያ ላይ ባንዳ ሆኖ የነጮች ፈረስ ሆኖ የምዕራባውያን ፈረስ ሆኖ ኢትዮጵያን እየወጋ ያለው ስለተሰራ ነው። ስለዚህ አሁንም ሌላ ትውልድ የመስራት ሂደት በየአቅጣጫው ሊኖር ይችላል። እሱ ብቻ አይደለም፣ ተቃዋሚ ፓርቲዎችን ማባበል፣ ሌላ ከስር ራሳቸው የሚፈልጉትን መንግስት እንዲሆን የሚፈልጉ ሰዎችን ማባበል፣ ገንዘብ መስጠት፣ ወደዛ አቅጣጫ እስከ መቼ እንደዚህ ትገዛላችሁ? እንግዲህ የድሮውን ታሪክ ካየ ነው አጼ ምኒልክ ይሄ አንድ ተራ ሰው ባርባሪክ ነበር የሚሉት፣ ይሄ ባርባሪክ እንዲገዛችሁ ለምን ትፈቅዳላችሁ እያሉ ነበረ ሲያስነሱ የነበረው በየአቅጣጫው። እና እንደዚህ አይነት ከስር ውስጥ ከውስጥ ችግር ፈጥሮ ሀገሪቷን ዲስቴብላይዝ ቅድም ሰብለ እንዳለችው አለመረጋጋት እንዲፈጠር እኔም ስልጣን ይገባኛል እንግዲህ ከተቀመጠው ህጋዊ መሰረት ውጪ ማለት ነው አሜሪካን ሰራሽ የሆኑ አዳዲስ መንግስት የመመስረት እንቅስቃሴዎችን ህዝቡ ራሱ ይዞት እንዲንቀሳቀስ ብዙ ካምፔን እያደረጉ ይመስለኛል ውስጥ ለውስጥ። እና ይህንን መንግስት እንዴት ነው እያየው ያለው? ማድረግስ አለበት? አንቺ ሴት አዘብሹ ምንድን ነው የሚለውን እዚሁ ላይ አኪ መቴ አንድ ጊዜ ይህን አንድ ላድርግና ጨምሪበት። ለምስልሽ ይሄ በጣም ቅድም ልለው ብዬ ነው ላንብበው። ከሁለት ቀን በፊት የሆነ እንትን ነው አምባሳደር ጃኮብሰን ኤን ዩኤስአይዲ ኢትዮጵያ ሚሽን ዳይሬክተር ሴንት ጆን ሚት ዊዝ የዩዝ አክቲቪስት ኤንድ ኢንተርፕረነር ቱ ሂር ዴር ኮንሰርን ኦን ዋይደር ሬንጅ ኦፍ ኢሹ ኢን ድሬድዋ። ይሄን ስትመለከች ያንግ አክቲቪስት ማለት ወጣት አክቲቪስቶችን እና የስራ ፈጣሪዎችን ድሬዳዋ አካባቢ ላይ ባለው ችግር ላይ ማለት ኢትስ በጣም ቱ ዲፕ እኛ ውስጥ ማለት ወደ ውስጣችን ገብተዋል። እና እንዲህ አይነትን ንግግር አክቲቪስትን ስትይ ችግሮቻቸው ላይ የሚያንሰው አንስተው መበጣበጫ እንዲሆን ድሬዳዋ ላይ ምን እንዳለ እናውቃለን አይደል? ኩርፊያ አለ። ለምሳሌ የድሬዳዋ አካባቢ ላይ የተወሰነው ማህበረሰብ ኢንክሉድ ነኝ እያለ አያስብም። ልክ አዲስ አበባን የሚመስል አስተዳደር ነው፣ ግን ደግሞ የተለያዩ አማራም፣ ኦሮሞም፣ ጉራጌውም፣ ሶማሌውም፣ አፋሩም የሚኖርበት አካባቢ ነው እና ያንን ዋይድን የሚያደርግም ነው ብዬ ነው የማስበው። እና መንግስት ምን ያህል እዚህ ላይ የሚለው ይህንንም እና ማለት የሚሄዱት ዝም ብሎ ተራ ኢጂኦ ላይ ብቻ አይደለም ማለት ነው። ያው ያነሳሁትን ፕሩቭ ነው ያደረግሽልኝ፣ አመሰግናለሁ። እና በብዙ መንገድ እየመጡ እንደሆነ ነው ቅድም እንዳልኩት የፖለቲካ ፓርቲዎችን፣ ተቋማትን፣ ድርጅቶችን ሁሉ ለማማለል ጉድ ጉድ እያሉ ነው እና በግልጽ አዲስ መንግስት መመስረት እንደሚፈልጉም በደንብ ብዙ መረጃዎች ደርሰናል። አሳይሽ። አዎ እንግዲህ እንግዲህ አሜሪካኖች ለነሱ አንድን ሀገርና አንድ መንግስት ማፍረስ ባህላዊ ጨዋታቸው ነው፣ ችግር የለባቸውም። ብዙ ሀገር ሲያፈርሱ አይተናቸዋል። ግን የእኛን ሀገር ግን
ቢያንስ ያለፈውን ሁለት ዓመት ስታይ ከመከላከያ መሳሪያ ከተሸከመው ጥንካሬ ባሻገር የኢትዮጵያ አምላክ እየጠበቀን ነው እንጂ በዚች ትንሽ እና ደካማ ሀገር ላይ እየተረባረቡ ያለበት ተንኮልና አቅም በዚህ ሁለት ዓመት ውስጥ የተሰሩትን ነገሮች በሙሉ ስታይ ዩናይትድ ኔሽን 12 ጊዜ ስብሰባ የጠራበት በኢትዮጵያ ጉዳይ የግብፅን፣ የሱዳንን፣ በሶማሊያ በኩል በውስጥ የአልሸባብን፣ የቲፒኤልኤፍን፣ የአሜሪካኖችን ስታዩ በፍጹም እችን ሀገር አምላኳ የሚጥላት ሀገር አይደለችም። ስታስቢው እንደ ሀገር መቆማችን ራሱ የሚገርም ነገር ነው። እንዳልኩሽ አሜሪካኖች በጣም በፍጥነት ትላልቅ ሀገሮች አፍርሰዋል እና በፊት ለፊት በዛኛው ስታይል በተመጣበት መንገድ ስላልሰራ አሁን እንዳላችሁት ይሄ ከውስጥ ሌላ ነገር መፍጠር ሰዎችን ባለፈው ሳምንት እንዳለችው ሰብለ የተቋሚ ድርጅት አባላትን ስራ አስፈጻሚ የሆኑትን ትንሽ የማሳበጥ ነገር አንዱን ካንዱ የማጣላት እነሱ በጣም ብዙ ሚሊዮን ተመድቦለት ኤክስፐርቶች ተመድበው ለትሄድ ፕላን ኤ ቢ ብለው የተለያዩ ፕላኖች የሚሄዱበት ነው። ግን በፈለገው ደረጃ ድሃ ብንሆን ዳቦ ብናጣ መራብ እኮ ለኛ አዲስ ነገር አይደለም። እኔ አውቁት የሚያስፈልገው ይሄው እስካሁን እየመከትናቸው ነው። ኢትዮጵያውያንን ማወቅ አለባቸው። የረጅም ጊዜ ወዳጆቻችን ከሆኑ ኢትዮጵያውያን በዳቦም እንደማንዛ ለመራብም ለሞትም ኢትዮጵያዊ መሪዎች ኢትዮጵያዊ ንጉሶች የሚሸነፉ ሲመስላቸው ዳር ሲደርሱ ይሞታሉ አንገታቸውን በገመድ አስገብተው እንጂ ለጠላት ወይ ለነጭ እጃቸውን ሲሰጡ እንዲህ አይነት ታሪክ አላስተማሩንም እኛ አባቶቻችን አያቶቻችን። ሶ ይልቅ በጣት ከሚቆጠሩ ቲፒኤልኤፎች ጋር ሆነው ይሄንን ትልቅ ሀገር እያሳዘኑ የሌላውን ሰው መብት መረገጥ፣ መረሸን፣ መገደል፣ ህፃናት፣ ሴቶች መደፈር አሁን በትልቁ ትግራይ ውስጥ ኪንደርጋርደን ተመቶ 7 ህፃናት ሞተዋል እያሉ የሚዘግቡትን ኦፍኮርስ 7 ህፃናት መሞት የለባቸውም ከሆነ በአንድ ቀን አፋር ውስጥ ስደተኛ ካምፕ 120 ህፃናት ሲረሸኑ በዚህ ደረጃ አልዘገቡም። ይሄንን ደብል ስታንዳርዳቸውን ይተው ከኢትዮጵያ ህዝብ ጋር ባይጣሉ ነው የሚሻላቸው። ምክንያቱም እያየናቸው ነው። እሱን ይወቁት። የኢትዮጵያ ህዝብ ከዚህ በኋላ አይታለንም። የኢትዮጵያ መንግስት ደግሞ ማድረግ ያለበት በእርግጥ ዲሞክራሲን አመጣለሁ ሊብራል ነኝ እያልሽ እንደ መንግስት የዌስተርን ካንትሪ ሰዎች ድሬዳዋ እንዳይሄዱ እዚህ እንዳይሄዱ እዛ እንዳይሄዱ ብለሽ መከልከላት እንደ ቻይና አይነት መንግስት ብትሆኝ እንደ ራሽያ አይነት መንግስት ብትሆኝ ከዚህ ክልል አታልፍም ብለሽ መከልከል ትችያለሽ። ያሱ ወደ ዋና ጠላትነት ይወስድሻል። ለኢትዮጵያ መንግስት ከባድ ነው። እዚህ ሂዱ እዛ አትሂዱ፣ ግን ነገሩ ግን በጥብቅ በራሱ የስለላ መስመር በጥብቅ መከታተልና እያንዳንዱን ነገር የሚሰሩትን ስራዎች ኢቭን በደህንነት ሰበብ ደህንነታችሁን ማስጠበቅ ስለማንችል ከእናንተ ጋር ሰዎች መሄድ አለባቸው። ባት እኔ የዚህ ባለሙያ አይደለሁም፣ ግን የኢትዮጵያ መንግስትም እግሩ ስር ቁጭ ብለው ሲሰረስሩት ዝም ብሎ ማየት አለበት አልልም፣ ግን ምን ማድረግ አለበት የሚባለውን እኔ ለማለት ይቸግረኛል። ምክንያቱም እኛ ከማህበረሰቡ ጋር መቀራረብ እንፈልጋለን፣ ህዝብ ትንትን ትስስራችን ማጥበቅ እንፈልጋለን ሲሉ የኢትዮጵያ መንግስት ሊከለክል የሚችልበት ሁኔታ የለም። በተለይም ደግሞ ገንዘብ ሰጪዎች ናቸው እነሱ እና አሁን እያደረጉ ያሉት ሌላው ይህ ሰላም ሰላም ድርድር ሰላም ጦርነቱ አስደንግጦናል። ለምን ደሞ ያስደነግጣቸው? ሰማን እኮ አንቶኒዮ ጉተረስ ከጦርነቱ ትንሽ ቀናት በፊት ከደብረ ጽዮን ጋር እንደተነጋገሩ ጦርነቱ መቼ እንደሚጀምር ወዴት እንደሚሄድ እነሱ ናቸው ለእኛ መንገር ያለባቸው፣ ከእኛ በላይ ነው የሚያውቁት። ሶ ያስደነግጣቸው ነገር የለምና ሰላም ማን ይጠላል? ሰላም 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 ብለሽ ስለሰበክሽ ሰላም አይመጣም። ሰላምማ እኛ ኢትዮጵያውያን በዚህ ሳይድ ያለው ኢትዮጵያዊ የትግራይን ህዝብም ጨምሮ ሰላም ይፈልጋል። ግን ሰላም ብለሽ እጅሽን አጣምረሽ መተሽ ግንባርሽ ላይ መጥቶ ሽጉጥ ሲደግንብሽ ሰላም እያልሽ ትጨረሻለሽ እንዴ? ትሞቻለሽ እንዴ? እና ይሄ በአንድ ፊቱ ሰላም ሰላም እያሉ ሰላም መዘመር፣ በሌላ ፊቱ ደግሞ ቲፒኤልኤፍ የሚጠናከርባቸውን መንገዶች መፈለግ መቆም አለበት።
ስለዚህ እያየናቸው ያለናቸው ነገሮች አሁን የሚሰጧቸው ኢንተርቪውዎች እያየን ነው ነው መቼም ቲፒኤልኤፍ ሰፈር ነው ውሸት ነውር አይደለም ተነስተዋል ከቮካብለሪ ላይ ውሸት የሚባለው ቃል ተነስተዋል እንሽ አሁን ያልሻቸው የጌታቸው ረዳን መግለጫዎች አንድ ሌላ ጋዜጠኛ ትሮምቦልን ሲጠይቀው አይተሻል አይደል እና ትሮምቦል ይሄ የኖርዌይ ፕሮፌሰር የኢትዮጵያ መንግስት ይያለ ነው የሚካሰሰው ኢትዮጵያ መንግስት ሲተረጉሙ ግን ሰው ይሰማዋል ብለው ማይፈሩ ፋሽስት ይያሉ ነው የሚተረጉሙትና የኢትዮጵያ መንግስት ማለት ፋሽስት ማለት ነው you know ነውር የለም እዛ አካባቢ ነውር ቀርቷል ነውር የለም ውሸት ነውር አይደለም ሰው መግደል ነውር አይደለም you know ትግራይ ውስጥ ያለው ወጣት የትግራይ ህዝብ እነዚህ ለሂዩማን ራይት እንቆረቆራለን የሚሉ ዌስተርን ካንትሪስ ትግራይ ውስጥ ደብረጽዮን ወጥቶ ለጦርነት የማይሰለፍ ማንኛውም የትግራይ ሰው እዚህ ሀገር መኖር አይፈቀድለት ብሎ ሲናገር ሄደ ወይ መሞት ወይ ይሄን ሀገር ለቀህ መሰደድ ወይ ትታሰራለህ ይሄ ለነሱ የሂዩማን ራይት እንትን አይደለም አሁን ሰሞኑን እያሸተቱ ያሉት ነገር አለ ደግሞ ለምንድነው አንዳንድ አካባቢ ይሄ ምንድነው የሚታወጀው አስቸኳይ ጊዜ አዋጅ የሚታወጀው ይሄኮ የሰውን መብት እንዳትረግጡ ምናምን እንዳትሉ ብለው ለኢትዮጵያውያን መብት ወገባቸውን አስረው ለተቀን እየሰሩ ነው ያሉት እና የሚመስል እሱማ እንደዛ ነውና እነሱ ሪሊ ወልቃይታቸው እንዳትያዝባቸው ለተቀን ወገባቸውን አስረው እየሰሩ ነው ያሉት በተቻላቸው መጠን አሁን ኤርትራ ላይ ያለው ፎከራም ይሄም ምናውቀው ነገር ነው አሜሪካኖች ናቸው ዩኤን ነው አሜሪካ ኤርትራን 20 አመት በሙሉ ከነቲፒኤልኤፍ ጋር እየተባበረ በማዕቀብ መከራቸውን ሲያበሏቸው የከረሙት አሁን ደግሞ ወልቃይትን ዲፌንድ ያረጋሉ በዛ በኩል ብለው የሚፈሯቸው እነሱ ነው አማራውን አብረው ሲጨፈጨፉት ከረሙና አሁንም ይጨፈጭፉታል ግን ትንሽ ደግሞ ስኳር ማላስ ጀምረዋል በሌላ ሳይድ እንደዛ ያደረጉ 2 3 4 ካርድ ይዘው እየተጫወቱ ነው እኛ ይሄንን ባይነ ቁራኛ ማየት አለብን ተው እንዳባችሁን ይዛችሁ ትዱ እየተራብን ከነ ክብራችን ከነ ሉዓላዊነታችን እንሙት ዳባችሁን ይዛችሁ ሂዱ ማለት እንችላለን ምክንያቱም ደጋግሞ የሚናገሩት በጣም ብዙ ገንዘብ እኮ ሰጠናችሁ በዚህ አመት ብቻ 1.2 ቢሊየን አሜሪካናት ያወጣችሁ ይላሉ ይሄ እነሱ አምጥተው ዘው 1000 ቲፒኤልኤፍ የሰረቀው መኪና ቲፒኤልኤፍ የሰረቀው ነዳጅ በየመጋዘኑ ትል እየበላ ያለው ይሄ ሁሉ እዚህ ወጪ ውስጥ ነው እዚህ በጀት ውስጥ ነው ያለው ነው እና ግን ያማራ ገበሬ ግን በሚያርስበት ጊዜ ተደብድቦ ከርሻው ተባሩ ነው ረሃብተኛው ነው እየተረዳ ያለው እነሱ በረዷቸው እነሱ ከጉርጓድ አውጥተው ያስጨፈጨፉት ያማራ ገበሬ ዛሬ እርሻውን ማረሳቀቶት በረሃብ ላይ ይገኛል ስለዚህ የነሱን ገንዘብ ይዘው ይቀመጡና ሰላማችንን ቢሰጡን ቆፍረን አርሰን መብላት እንችላለን ሰብለ እዚህ ጋር ቲንክ ቃላቶቹን አይ ቲንክ ሰላማችንን የኛ ነው ማለት አሁን ግልጽ የሆነ ነገር ነጻነታችን የሚሰጠን ነገር አይደለም አሁን አብግልጽ መሆን ያለበት ህዝባችን ይሄን የሚሰማውም ሰው ምክንያቱም አንዳንዴ ሰጮቻችን አሳዳሪዎቻችን ይሆናሉ አሁንም ወያኔ ኢትዮጵያን 27 አመት ማንቆርቷ ላይ ቆሞ በነበረበት ጊዜ አሳልፎ አስተዳዳሪ እንዲያረጉን ስላረገ ነው እዚህ ደረጃ እነሱን ከኛ ህይወቱስ መንጠቅ ያቃተን እንጂ ማቆ እሺ በጣሊያን መጥቶ ከዛም በኋላ በሁለተኛ ዓለም ጦርነት ጊዜ ለረጅም ጊዜ ራሳችንን ችለን እድገት የሚሉት የነሱ አርቲፊሻል እድገት ነው እኔ አንዳንዴ ተፈጥሮን አቢዩዝ አርገው አሁን የሚሆኑበትም ያጡበትም አንዳንድ እድገት አለ አይደል እድገት ተብሎ ራሱ ዲፋይን የሚደረገው ወይም የሚብራራበት መንገድ ስለዚህ አሁን ከዚህ በኋላ የመሄድ ያለበት አሁን መንግስትን በተወሰነ መልኩ ራሱን ኢትዮጵያን ከነዚህ ለማላቀቅ የሚሄድበት ሂደት እንዳለ ይገባኛል ነገር ግን በዛው ወስዶ በእዳ በብድር እንግዲህ እንደምታስ እኔ ያየው ነበር የልማት ባንክ የባንኮች ጉባኤ በቅርብ ተካሂዶ ነበርና የልማት ባንክ ምንም በቃ ማረግ ስላልቻለ ማስመለስ ስላልቻለ በዋናነት ትግራይ ላይ የነበረው ብድር በብድር በወጋገን በኩል በኮሜርሻል ባንክ በኩል የሰጣቸው መመለስ ስላልቻለ በጣም በብዙ ቢሊየን ብር የሚቆጠር በኢትዮጵያ የሰነድ አላቸው ያንዳንዱ ባንኮች ማለት ነው የባንኮች ጉባኤ ላይ አቮይድ ይደረግል ብለው ያቀርቡ ነበር ምክንያቱም እዛ ህዋት በፈጠረው በስልጣን ይያለ ሲዘርፍ ኢትዮጵያን በካቅሟ በላይ የእዳ ተሽካሚ አድርጎታል ያዳ ተሽካሚ ስለሆነ ነው አሁን እንደዚህ ደካማ ያደረገን አሁንም ቢሆን አይ ቲንክ ማለት ያለብን ነጻነታችን
በራሳችን የምናመጣው ነገር እንጂ ተለፈቀዱ እነሱ የሚሰጡን ነፃነት የፈለጉ ሰዓት የሚወስዱት ነገር ነው። ይህንን ህዝቡ ማወቅ መቻል አለበት። የምንበላው ዳቦ በእነሱ ላይ በተመሰረተ ቁጥር ነገ ከዚህ መላቀቅ ማንችል ሰዎች መሆናችን ተረድተን ምን እናድግ የሚለው ላይ ቲንክ ከእነሱ የሚያላቅቅ መንግስት የሚወስደው እርምጃ እንዳለ ሆኖ ህዝቡ ግን በመጠን የመኖርን ባህል መልመድ አለበት። ከሌሎች ሀገራት የምናየው ነገር አንዳንድ ነገር የማይመቹ ነገሮች ሊኖሩ ይችላሉ። ላይ ማለት የኢኮኖሚው ጫና በበዛ ቁጥር ችግር ሊፈጠር ይችላል። እነዛን ችግር ግን ለመቋቋም እኩል አንደርስታንዲንግ ሊኖረን ይገባል። አለበለዚያ እነዛው ችግሮቻችን መልሰው ሌላ የዘመናት ባርነት የምንገዛበት ጊዜ ነው የሚሆነው እና እነዚህን ሰዎች እንዴት ነው መቋቋም የምንችለው? የውስጥም የውጭውንም እንትን እንዴት ነው መቋቋም የምንችለው? በሰላማችንም በጦርነትም በሰላማዊ ድርድርም በፖለቲካ መፍትሄ በየትኛውም ተብሎ ከውስጥ ባሉን ነገሮች ላይ መፍትሄ ማግኘት አለበት። ከውጭ የሚሆነውን ነገር ግን በራሳችን በክንዳችን በነፃነታችን ባገኘን ጊዜ ወዲያውኑ ደግሞ ሰላማችንን እያስከበርን እንሄዳለን እና አንዳንድ ጊዜ ሰላማችንን ቢሰጡን ጥሩ ነበር። ግን የሚሰጡች ሰላም ነገ የሚወስዱት ሰላም ነው፣ በአንድ መልኩ ማለት ነው። መቼ እኛ በራሳችን ሰላማችንን ይስጡን ስል ሰላም ማለቴ የእኛን ጉዳይ ለእኛ ይተውት ማለቴ ነው እንጂ እሱማ የሰይጣን ሰርክሉስ ነው ያለ ነው። የሚሰጡሽ ነገር እያረጉን ያሉት እኮ አንቺ የምትይው እንዳይሆን ነው፣ እራሳችንን እንዳንችል ነው። ስንዴ እንኳን ሲሰጡን እኮ እነሱ የሚሰጡን ስንዴ እኮ ለዘር አይሆንም፣ ታውቂያለሽ። ተበልቶ አንዴ የሚያልቅ ነው እንጂ ምርጥ ዘር ከሀገርሽ ካላስቀመጥሽ ተዘርቶ የሚበቅል እንኳን ስንዴ አይሰጡንም። ለነዚህ ሁሉ ዘመናት የዴቨሎፕመንት እርዳታ ብለው የሚሰጡን እኮ አላቂ ነገር ጠፊ ነገር እንጂ በእግራችን የምንቆምበት ሰጥተው ነው ያቁምና፣ አሁን እያደረጉ ያሉት አንዳንድ መንግስታት ብድራችንን መልሱ ብለው ማንቁርታችንን ይዘውናል። ቲፒኤልኤፍ የተበደረውን እንዳናርስና ሰላም እንዳናገኝና ዳቦ እንዳንበላ ሰላማችን ተረብሾ ሰይጣን ሰርክል ላይ እየተሽከረከርን ነው። እነሱ እርዳታቸውን ይዘዋል። አጣብቂኙ ስትገቢ መተንፈሻ ስታጪ እነሱ የሚፈልጉትን እንድታደርጊ በተለያየ ኬንያ እንኳን ገንዘብ መልሱ እኮ ብላለች፣ ክፈሉኝ ብላለች። እና አሁን ብድር ሁሉ መልሱ። ለቲፒኤልኤፍ የሰረዙበት ብዙ ብድሮች ሰርዘዋል በዛን ጊዜ። አሁን ኢትዮጵያ ባለችበት ሁኔታ ወዳጆቻችን ቢሆኑ ኖሮ ወይ ብድር መሰረዝ ይችል ነበር ወይ መገፋት ወደኋላ ይችል ነበር። ኖ እሱን እሱ እየተፈለገ አይደለም ያለው። ብድርም የምንጠየቀው አሁን ነው። ሁሉን ነገር አሁን እስክንወድቅ አፍንጫችንን ይዘው እየጎተቱ እያንገላቱ እየወዘወዙ ነው ያሉት ከውስጥ ጠላቶቻችን ጋር አሁን ነው። እና ምን እናድርግ ወደሚለው እንሄዳለን። ለአለመረዳት ነው አሁን ሳብ ላይ የሄድሽበት የነበረው። እሱን ተረድተን እንዴት ነው ራሳችን ማዘጋጀት ያለብን ላይ ይመስለኛል። እሱ ላይ ሀሳብ ሲጨርሽና ቀጣዩን ርዕሰ ጉዳይ እንሄድበታል። አይ ቲንክ እኔ እይታ ሁልጊዜ ወደ ውስጥ መመልከትን ያለው መፍትሄዎቻችን ከኛው ሲመነጩ አካሄዳቸው አሁን ለምሳሌ ዲሞክራሲ ሌሎች ሀገራት ላይ መስራት የቻለው ዲሞክራሲ የመነጨው ከራሳቸው ነው አይደል? የዲሞክራሲ ስርዓቶች፣ ሂደቶች ግን ናቹራላይዝድ የሆነ ወይም ከዛ ማህበረሰቡ ስለወለደው ፕሮሰሱን ጠብቆ የመጣ ነገር ነው። እኛ ሀገር በእርግጥ ነበሩን የተቋማቶች ነበሩን አይደል? በተለያየ መልኩ ግን በራሳችንም ተደነቃቅፈን በመውደቃችን የተዘበራረቀ ስርዓት ነው የተቀበል ነው። በአንድ መልኩ ዲሞክራሲ በኩል ሊብራል መሆኑ እንፈልጋለን። በአንድ መልኩ ደግሞ የእኛው ራሳችን ኦርዲናሪ የሆነ ደግሞ ሌላ የአስተዳደር ስርዓቶች አሉ። ራሳችን ግን እሱን አጥንተን እሱን ለመከተል የሄድንባቸው መንገዶች ብዙ አይደሉም። ሰው ምንድን ነው ከዚህ የሚያወጣን ብለሽ ካልሽኝ፣ አንደኛ ማወቅ ነው። የሆነ ትውልድ ዋጋ መክፈል አለበት። ቻይናን ስትመለከች ቻይና ዛሬ የደረሰችው ዝም ብሎ አይደለም። ወይም ኤዥያን ስትመለከች በጣም እንዲህ አይነት አዙሪት ውስጥ ነበሩ እኮ ለረጅም ጊዜ ማለት ነው። ነገር ግን ትክክለኛ ሰላም ወደ ውስጥ ተመልክቶ የውስጥን ችግር በደንብ ተንትኖ ለነዛ ችግሮች የሚመጥኑ የጋራ ስምምነት ይዞ ሲካሄድ ነው። ይህን ማድረግ አልቻልም፣ አስማማለሁ፣ አስቸጋሪ ሊሆን ይችላል። ግን ለመራብን መዘጋጀት መቻል አለብን። ምቾታችንን ለመነፈግ ሬዲ መሆን የምንችል ማህበረሰቦች መሆን መቻል አለብን። እናቃለን፣ አጥንተናል። የሚሉት ኮፒ ፔስት ሳይሆን የነጮቹን እሳቤ የመነጨበትን እና ዳታ ሰብስበው ፕሮዲስ ያደረጉት ኖሌጅ የእነሱ ማህበረሰብ እንጂ የኛ ማህበረሰብ ሪፍሌክት አያደርግም። ስለዚህ ሆም ግሮን የሆኑ እንትኖች አካሄዶች ያስፈልጉናል። ፕሪንሲፕሉን ልትወስጁ ትችያለሽ አይደለ? ሌላው ምክንያት ሁላችንም ሰው በመሆናችን የምንፈልጋቸው ነገር ተመሳሳይ ሊሆኑ ይችላሉ። ሰው ስለሆንን ግን ሁሉንም ነገር በአንድ አይነት እና በአንድ አይነት መልኩ እናደርገዋለን ማለት አልችልም። ሰው ስለሆንን እኮ ሁሉም ሰው አንድ አይነት ቋንቋ አልተናገረም። የተለያየ ቋንቋ የተለያየ ዓለምን የተረዳበት አንድ ዛፍ አንድ ሆኖ ማቴሪያልነቱ
أستراليا ما عينيشو جرمن ما عينيشو إثيوبيا أصلا ما عينيشو زاف ميبالو نقدر كرسو ايدنتيتي عند عينات نقول إيه تلاقي اسم مترع ستناو كل لاتشن بقول لاتشن بزما هبرس بميهم ما كنا من نتكلم به عندي هلو إني ما سبب ما هبرس تدار روتشاتشن ري رو أقعد أمينو أنا عندي عندي كيوسوج أنا عندي عينات هلو مسيج أكنا بنش أكنا بنا أم بركت أي عينات ودوست لما ملكة سنتر سلام ما يكون يتدرس النهيدة اللي بلو سلام ما يقبع شو ويم يراسا شو واللي ملونا قرار لك راسا شو ناشنال انترست تنستونا مينا قرون anything ميارا قولن ينسو ناشنال انترست يستبقى لا يستبقى كميلنجي ملا أكا يدلو ما عندان دي ينهز يميه بت نقرار للاك بت أم ملا أكا درقو يمسالي هي نجوچو بتشاي سوا اينت نمياكو زيو اگر لكو من نور سنت دوچي يالو ለምሳሌ ስለ ሚሽነሪ እኔ በጣም በቀላሉ ባስቀምጠው በአብዛኞቹ ከሌላው ከአውሮፓ ሀገርና ከአሜሪካ ከተለያየ ይሄዱ ሚሽን ስራ እንሰራለን ብለው ወደ ኢትዮጵያ ወይም ወደ ሌላ ሀገራት ይመጣሉ። እዚው ግን ቤታቸው ውስጥ ያለው ተርቦ ቤታቸው ሆምለስ ሆኖ ያለውን እኮ አላማኝ የሆነውን ግን ሲሰብኩት አታገኝም። ተንጠልጥለው መጥተው የሚመጡት እዛ ነው። ለምን ስቲ ለነሱ አንዳንዶቹ ሪሊ ኢንዲቪጁዋሎችን አይደለም ነው በጣም ግለሰቦች አሉ። ሰላም የምር ሰው በመሆናቸው ሌላውን ሰው መርዳት የሚፈልጉ ግለሰቦች ላይ አይደለም። እንደ አገርና እንደ ፖሊሲ ሆኖ ግን ሲመጡ የሚመጡበት ከዚህ ምን አገኛ ይሄን ያህል ኢንቨስትመንት እዚህ ሀገር ላይ ሳረግ እኔ ከዚህ ምን አገኛለሁ በሚል የሶሻል ፖሊሲና ኢኮኖሚ የፖለቲካ ፖሊሲ ዘው ነው የሚመጡት። ሶ ከዚህ አቅጣጫ እኛ ኢትዮጵያውያን ለግላችን የራሳችንን መፍቴ ማምጣት ካቻለን ብቻ ነው ከዚህ ከሚገጥመን ነገር መውጣት የምንችለው። አሁን ለምሳሌ ይሄን ጦርነቱን እንመልከት። በጣም ነፃ ሚዲያ በሚመስል ስም በነፃነት ስም እነሱ ሀገር ላይ ለአንድ ደቂቃ በሎጊስሌሽን አውጥተው ሊያግዱት የሚችሉት ነገር ነው። ለምሳሌ አሸባሪ በነበረበት ጊዜ ብዙ ነገሮቻችን ኮምፕሮማይዝ ይሆናል አይደል? ለምሳሌ ኢንተርኔት የነበረ ማንንም ፖሊስ እና ማንኛውም ልዩ ለዚ አሸባሪ ያጣሪ ቡድን ከተባለ ገብቶ በርብሮ የሚፈልገው መረጃ ወስዶ ይሄዳል። የተወሰኑ ጊዜያቶች ላይ መብቶቻችን ኮምፕሮማይዝ ይሆናሉ ለኮሌክቲቭ ለጋራ ደህንነት ሲባል ማለት ነው። እንዲሁ ሁሉ ኢትዮጵያ መንግስት መውሰድ ያለበት እኛም እንደ ህዝብ ልንረዳው የሚገባን ነገር በርግጥ አቢዩዝ እንዳይደረግ ጥንቃቄ ጠይቃል ሚያያ ካለ ያስፈልጋል። ከዛ ውጪ ግን በጦርነት ውስጥ ነን ያለነው ጣላቶቻችን ብዙ ናቸው። ስለዚህ ማንንም እየመጣ ሚነዛብንን ወሬ ሳይሆን እኛ ውስጥ ያለን መንደራችን ጥለን መሄድ ያለብን በብዙ መልኩ ማለት ነው። ወያኔም ያለማቀፉም እንደ ጉድ የሚያራግብልን እነሱ የሚፈልጉትን እንጂ እኛ ኢትዮጵያውያን የምንፈልገው ነገር እንዳላደረ አይተን የውስጥ መፍትሄ ይዘን መቀመጥ አለብን መናበብ አለብን። አዎ ይሄ መንግስት በብዙ ነገር ችግር ሊኖርበት ይችላል ግን በአንድ ነገር ላይ ተማማ ይችላል አገርን እንደ ሀገር በመፈለግ ደረጃ የውያኔ አይነት አቋም እንደሌለው ማወቅ ትቻለሽ። ቢኖረው ኖሮ ይሄን ያህል ጣላታ ያበዛም ነበር። በዚህ አንድ ምናቀው ነገር አለ አገሩን ኢንትረስቱ ላለመስጠት እየታተረ ያለ አስተዳደር እንዳረዳት መቻል አለበት። አገሩን ኢንትረስት ላለመስጠት አሳልፎ እንደውሃ እንደውዋት ቤቱን ከፍቶ ለነሱ መናሃሪያ ለማድረግ የጣረ ነገር ወይም ፍላጎት እንደሌለ ለምታዩ የነሱን በሌላ መልኩ ቀን ከለሊት ይሄንን ያለውን አስተዳደር ለመገርሰስ የሚሄዱበት ነገር ስትመለከች የሚሰጥሽ ኮንፊደንስ አለና ካለመተማመን ይልቅ ተማምነን በጋራ አገር እንፈልጋለን በሚለው ላይ ተማምነን ለዛ የሚያስፈልግ መፍትሄ ያስፈልጋል። በሌላው ደግሞ አይ ቲንክ የተማሩ ምንላቸው ምናቅ የሚባሉ በዚህ በኢንተርናሽናል ሪሌሽንሺፕ ላይ በሶሻል በኢኮኖሚ ላይ ያሉ ምሁራኖች መጨነቅና ማጥናትና የኛ ዳታም ሰብስበው ፍላጎትን አጥንተው እኛን የሚመስል የፖሊሲ አቅጣጫ ማምጣት አለባቸው የሚል አቋም ነው ያለኝ። መልካም እንግዲህ አንቺ ያልሽውን ሐሳቦች ሁሉ መንግስት ማላፊነት ወስዶ እንደዚህ ተመሳሳይ ነገሮች ያረጋል ብለን ተስፋ እናረጋለን። ቀድም ወቅና መስጠት ያለብን አሳይሽ የተናገረችው አንድ ነገር ነበር። ብዙ ነገሮችን አሳልፈናል እነቱም ፈጣሪ እግዚአብሔር ወይም የሚያምን ማንንም ሰው የሚያምንበት የኢትዮጵያ አምላክ ኢትዮጵያን ባይጠብቃት ኖሮ የተነሳብን ነገር የተነሳብን ማዕበል ዛሬ ላይ ቁጭ ብለን እኛ እንደ ሀገር ምንነጋገርበት ምድር ላይ ኖረን የሚያስችል ነበር። ያለፈውን አመት ዝም ብለን ስንመለከተው እንግዲህ እኛ ሰላማችንን እናገኝ እንጂ ሀገራችንን ተርበንም ቢሆን የምናልፈው ዘመን መኖር አለበት ነው የነበረውና ረሃባችን ከነጻነታችን አይበልጥም ነው የዛሬ ሞቷችንም። ባለፈው አመት ከዛም በፊት ኮቪድ ነበረ። ከዛ ወራሪ ጣላት መጣ ጦርነት መጣ። በጦርነቱ ጊዜ ብዙ ነገሮች ተወደሙ ወደሙ ብዙ ዘርፊያ ተካሄደ
ንብረቱም እህሉም ነዳጁም ሁሉም ነገር ተዘረፈ በዛ አካባቢ እሱም ብቻ አይደለም ብዙ ጥፋቶች መሰረተ ልማቶች ሆስፒታሎች ትምህርት ቤቶች እና የመሳሰሉ ነገሮች ወደሙ ከዚህ ጋር ተያይዞ አብዛኛውን ያመርታል የምንለው ገበሬ ሳያመርት ክረምቱን አሳለፈ ከዛ በኋላ አሜሪካኖቹ እንግሊዞቹ ምዕራባውያን ወደ ኢትዮጵያ እንዳትሄዱ ብለው በቱሪዝም የምናገኘውን ገንዘብ ሙሉ በሙሉ እንዲቆም አደረጉ በቱሪዝም ብቻ የሚንቀሳቀሱ ብዙ ከተሞች አሉ ለምሳሌ ላሊበላ ሌላ ነገር የለውም ሙሉ በሙሉ በቱሪዝም ነው ማህበረሰቡ የሚተዳደሩ ይሄ ሁሉ ነገር ሆኖ ከዚህም በተጨማሪ ድርቅ መጥቶብናል ረሃብ መጥቶብን ነበረ ድርቅ መጥቶብን ነበረ ጎርፍ መጥቶብን ነበረ ብዙ ነገር ነው የመጣብን ግን ያንን አመት አልፈነዋል አንዳንዴ እውቅና መስጠት ጥሩ ነው ማዕበሎች በመጡ ቁጥር ይዘውን ይሄዳሉ ብለን እንዳናስብ የምናልፋቸውም ነገሮች አሉ ብሎ መጠንከር ያስፈልጋል እና እነዚህ ሁሉ ነገሮች ፈተናዎች መጥተው አልፈውናል ያንን አመት የኢትዮጵያዊ ማህበረሰብ መንግስትም በሚችለው አቅም ማህበረሰቡ ደግሞ በተለይ ወጪ የሚኖረው ኢትዮጵያ ያለው ማህበረሰብ ያለውን ነገር አስተባብሮ ይሄንን መከራ እንድናርፈው ሳንራብ ሳንወድቅ ሳንሞት እዚህ ደርሰናል ስለዚህ ሰላም ደግሞ ብናገኝ ብዙ ጫና ደግሞ ባይኖርብን ብዙ ነገሮችን እንደምናደርግ ግልጽ ማሳያ ነው የሚሆነው ኢትዮጵያ ከሌላ ዓለም ከአንዳንድ ከትናንሽ ሀገሮች ዛሬ ሀብታም ከሚባሉ አገራት ያላነሰ ሀብት አላት መሬት አላት ወጣት አላት ውሃላት አፈራላት እነዚህን እንኳን የራሳችንን መሬት እንዳናይ በብዙ ጦርነቶች በብዙ ግጭቶች በብዙ ፈተናዎች ተይዘን ቆይተናል አሁን እየነቃን ያለነው መሬታችንን እና ያለን ብለናል እንግዲህ ባልደረቦቼ የእናንተን አላቀም የኔ አቋም ግን ይሄ ጦርነት የነጮችና የጥቁሮች ጦርነት ነው ብዬ ነው ማምነው ሁሉም ነጮች አሁን በዚህ ዘመን ቀኝ ግዛትን ይቀበላሉ አልልም የማይቀበሉ አሉ አሁንም ግን አፍሪካን ጥቁሩ ማህበረሰብ ሁልጊዜ ከኛ በታች ሆኖ እኛ እየገዛ ነው በቀኝ በጃዙር ቀኝ አገዛዝ እኛ ብቻ እየተቆጣጠር ነው ልናኖሮ የሚገባ ነው የሚሉ ኃይሎች የተነሱት ያነሱት ጦርነት ነው ለኔ ኢትዮጵያ ደግሞ ለዚህ በጣም አንደኛዋና በጣም አስፈልጊው ሀገር ነች አንደኛ በመስራቅ አፍሪካ ሁለተኛ ኢትዮጵያ በቀይ ባህር ላይ ያላት አስተዋጽኦ ሁለተኛ ደግሞ የኤርትራ እንቢባይነትንም ጨምሮ ይሄንን አከባቢ ይፈልጉታል ስለዚህ ዛሬ ትልቁን አንግል ወይም ማየት ያለብንም ሰፊውን ነገር ማየት ያለብን ለማህበረሰባችን ጦርነታችን ከሽፍታው ከህዋት ብቻ ሳይሆን ጦርነታችን ከእጅ ዙር ቀኝ አገዛዝ እንደ አፍሪካዊ እንደ ጥቁር ራሳችንን ለመቻል ተውን የምንልበት ጦርነት ይመስለኛል እና ይህንን ከተስማማንበት በምን መልኩ ነው የምናደርገው ትዚላችሁ እንደሆነ ባለፈው አመት ኖ ሞር ሙቭመንት ለጥቂት የተጨቆኑ ህዝቦች ወይም የጥቁሮች ህዝቦች እንቅስቃሴ ሊሆን ጫፍ ላይ ሲደርስ ደርሰው አቁመውታል ይሄን ደግሞ በእነሱ ፍራቻ ነው ኖ ሞር ሙቭመንት የጥቁር ሆኖ ነበር ወይም የሌላው ጭቆና ውስጥ ያለ ማህበረሰብ ራሱን ተውን ከዚህ በኋላ አንገዛም የሚል እንቅስቃሴ ላይ እየደረስን ነበር አቁመውታል ስለዚህ ይሄንንም አሁን ማስኬድ የለብንም ወይ ምናልባት አሁን በዛሬው ዕለት የውጭ ጉዳይ ሚኒስቴር ለዲፕሎማቶች ያለውን ነገር ያስረዳ ያለበት ሁኔታ አለ በውጭም እነ ሄርሜል ጋዜጠኛ ሄርሜል አረጋዊ ሌሎችም የኛ ማህበረሰቦች እንቅስቃሴ ያደረጉ ነው በርግጥ እንደባለፈው ሳይሆን ሌላው ማህበረሰባችን ትንሽ ተዳክሞብናል በመንግስትም በህዝብም በአክቲቪስቶችም እንደሚገባን ወነታችንን ወደ ላይ አውጥተን ይሄ የነጻነት እንቅስቃሴ ነው የኩልነት እንቅስቃሴ ነው የሚለውን ለሌላው እኛ ለሚመስል ማህበረሰብ ማውጣት የለብንም ወይ የሚለውን ጥያቄ ነው ሐሳብ እንድሰጡበት መፈልገው አሳየሽ ሐሳብ ስጪና ወደ ሰብ ለይዳለሁ አው ምንም ጥያቄ የለውም በሚዲያው ዘመቻ እንደውነቱ ከሆነ እውነትን እውነት ማለት ያስፈልጋል አልደረስንባቸውም ወል እነሱ ብዙ ፈረንጅ አማካሪዎች አሏቸው ትንሽ ነገር ሲያወሩ ይዘው የሚያጋንኑላቸው አሏቸው ግን እኛም ምልሽ አው በኢትዮጵያ መንግስት ላይ ያኮረፉ ብዙ ኢትዮጵያውያን አሉ የተበሳጩ አሉ ግን ይሄ ግን አገር እስከማጣት የሚወስደንን ነገር ለያይቶ ማየት ያስፈልጋል አሁን የምንኮራረፍበት ጊዜ አይደለም ነገሮችን በተራ ማስቀመጥ ያስፈልጋል ሁሉ ጊዜ እንደምንለው ከብዙ መጥፎ ነገሮች ውስጥ የተሻለውን መጥፎ መምረጥ የሚባል ነገር አለና ይሄ ካፓሲቲ ያላቸው ባለፈውም ጊዜ የኖ ሞር ሙቭመንትን በኃይለኛው ሲሄዱበት የነበሩ ኢትዮጵያውያን እንደነበሩ እናውቃለን
አሁን አዳዲሶች መውጣት አለባቸው ወጣቶቻችን አሉ በየቤቱ እነሱን የእውነት ይዘን እውነቱን መንገር እኛ እኮ እንደነሱ ይዋሸንም አይደለም እውነታችንን ከፍ ማድረግ መጀመር አለብን ይሄ በጠቅላላው ባለፈው ሳምንት እንዳልነው በሄራዊ ሰርቪስ ሁሌ እንደምንለው ወተት ወቅታዊ ተግባራዊ ትግል አሁን የሞትና የሽረት ጉዳይ ነው በተወሰነ ደረጃ ይሄ ሁሉ ማዕበል ተሸክመን እስካሁን እንዳገር ለመኖራችን ልንኮራበት የሚገባ ጉልበት ሊሰጠን የሚገባ ኢትዮጵያዊ መሆናችን ሊያኮራን የሚገባና እስከመጨረሻው ይሄንን ዲፌንድ ለማድረግ በቀን እያንዳንዱ ውጭ ሀገር የሚኖር ኢትዮጵያዊ በቀን 15 ደቂቃ ለትዊተር ለእያንዳንዳቸው ለሚዘሩ ውሸቶች መልስ መስጠትን እየተከታተሉ የነሱ የገዟቸውን ፈረንጅ ጋዜጠኞቻቸውንም የመሞገት ስራ በጣም ያስፈልጋል። ጦርነት ጦር ሜዳ የምታሸንፊው ብቻ አይደለም። በጦር ሜዳ ጀግንነትማ አሳይተናቸዋል። አሁንም ሰራዊታችን በከፍተኛ ዝግጁነት አለ። እየወደቀ ነው በየቀኑ። ምንሽ ለኛ ብሎ ሌላው ቤቱ ቁጭ ብሎ ነው በፌስቡክ ጦርነቱን ያካሂዳል። እዛ ሄዱን ግንባሩን ለጥይት እየሰጠ እየታገለ ያለ ሰራዊታችን አለ። በሁሉም ሰራዊት መከላከያ ሰራዊቱም ልዩ ኃይሉም ፋኖም ሁሉምና ይሄንን ጦርነት ጥይት የማንተኩስበትን ቤታችንን እየተከታተል መንተስ ማምጣት ከዛ በተጠናከረ ፈረንጆቹን ሸትግርግር እየተከታተሉ ማጋለጥ የኛን እውነት መጀመር አለበት። አገር ውስጥ ስላለው ትብብር ምን እናርክ ስለሚለው ከሄዳችሁበት በኋላ እንሄድበታለን። እሱ ላይ ተመልሰን እንመጣለን። ወደ ሰብለ ልምጣ። ሰብለ እንግዲህ ድሮ መራባያን ራሳቸው ሰራዊታቸውን እዚሁ አፍሪካ ድረስ ይዘው ገብተው መሬቱን እያረሱ ወርቁንም ዳይመንዱንም እየጫኑ እዚህ ያለው ማህበረሰብ ደግሞ በአፍሪካ የሚኖረው ማህበረሰብ ደግሞ ባሪያ ሆኖ ለነሱ ሲገዙት ቆይቷል። ያምቢ ተብሎ ሌላ ነገር ተቀይሮ እነሱ ከአካባቢያችን ከወጡ በኋላ አሁን ደግሞ በተወካዮች ነው አፍሪካን እየገዙት ያሉት። ህዋት አንደኛው የቀኝ ገዢዎቻችን ተወካይ ነው። ስለዚህ ይሄንን ተረርተን እንዴት ነው በዲፕሎማሲውም በሁሉም አቅጣጫ እንደ ጥቁር እንደ አፍሪካዊ እንደ ኢትዮጵያዊ እንዴት ነው መዋጋት ያለብን? ሐሳብሽን አካፍልኝ። ከኛ ምን ይተበቃል የሚለውን ነገር ከኛ የሚተበቀው በኋላነት ይሄንን መሰሪነት ከገባን ጦርነቱ ከእርስ በርስ የሚደረግ ብቻ ሳይሆን ቀድም አንቺ ጥሩ እንዳስቀመጥሽው ቀኝ ገዢዎች ሌላውን አፍሪካን በርክከው ሲገዙ ኢትዮጵያን በርቀት በተቃራኒ ወይም ደግሞ በጃዙር ነበረ ሊያስገድዷት የሞከሩት። በህዋት ዘመን ደግሞ በመንግስ በመስለኔዎቻቸው ኢትዮጵያን በራሳቸው እግር ስር ሲያንበረክኩ ቆይተው ነበር። አሁን ደግሞ በዚሁ መስለኔያቸው በኩል ኢትዮጵያን እየፈተኑ ያሉ ነው። ተረጋግታ ወደ ዲሞክራሲ ተስፋዎቻችን እንግዲህ ለውጡ ሲመጣ ሁላችን የተሰማን ነገር አለና እነዛ ተስፋዎቻችን ግድቦቻችን ተገደቡ። ተረጋግተን ዲሞክራሲያዊ ያለ ጠመንጃ ስልጣን ተላለፈ ብለን ደስ ብሎን ወደ ምን ፈልገው በምንሄድበት ጊዜ በውስጥ መስለኔዎቻቸው እየፈተኑ ነው ይገኛሉ። ይሄንን ካወቅን ጦርነታችን ከውስጥም ከውጭም ባለ እኛን በሚመስል ሰዎች ወይም ከኛ በወጡ ምስለኔዎች እንደምንዋጋ ገብቶ በዛ መንፈስና በዛ ጥንካሬ ይመስለኛል መርሳችን መስጠት ያለብን። ቅድም አይ ቲንክ አሳይ ብዙ ተናግራለች በኦንላይን ዓለሙ ላይ እንዳልነው በፊት የነበረው ጦርነት ምድር ላይ ብቻ ነበር እንዶ በጣም ቢበዛ ምድር ላይ ነው አይደለ በጅለጅ በጦርነት ይመጣል ባለሽ የጦርነት የምድረው አቅም የሚወሰን ነው። አሁን ግን ሌላኛው ጦርነት የኢንተርኔት ጦርነት አለ። ኢንፎርሜሽኖችን ወይም ደግሞ በማዛባት እውነቶቻችን ላይ ጥላሸት በመቀባት ይሄንን በቀን ተቀን ማለት በጣም እስከሚያስደነግጠኝ ድረስ እኔ ቆጥር ነበር በአንድ ቀን ውስጥ የነሱን ትዊቶች ሲሆን እንደ ማሽሩም ነው በየቦታው ትዊት ሲደረጉ የምትመለከችው ወይም ደግሞ ማአት ምስለኔዎች አሏቸው ወይም ነጩ ዓለም ውስጥ በቃ ነጭ ሆኑ ህዋቶች ማለት ነው። እነሱ ደግሞ ህዋቶች ወይም ደግሞ የነ ያሸባሪ ቡድን ደግሞ ነጭ ሆኑ እኛን የሚመስሉ ነጮች ናቸው ብለን እናስብ ወይም ነጮች ስንል የዚህ ኢትዮጵያን ኮስማ ማየት ከሚፈልጓት ማለት ነው። ሶ ከዚህ አቅጣጫ
እዛ መድረክ ላይ ሪሊ ከባድም ነው አንዳንድ ጊዜ በሞራል ደረጃ አንድ መስመር ላይ አይደለንም ስቲል እውነትን ፈልጋለን ቅንነት አለ የትግራይ ህዝብ ግዝባችን ወገናችን ነው ብለን እናስበው እኛን ይመስላሉ አንዳንድ ጊዜ የቤትሽን የመጣንበት ያደግንበትም ነገር ይመስለኛል የፈለገ ብቲ የውስጥሽን ሰው አውጥተሽ አደባባይ ላይ ማሰጣት ነውር ነበር ድሮም የነበረ ነገር እሱ እነሱ ኢትዮጵያዊ እንኳን አይመስሉም አንዳንድ የሚሄዱበትን መንገድ ስታይ ዛሬም እኮ ኢትዮጵያዊ በሚባል ማንነቱ ኢትዮጵያ ምድር ውስጥ ነው የሚኖረው ያላቸው የክፋት መጠንን በቃ ከውስጣቸው ኢትዮጵያ የምትባል ነገር ስለሌለች ያቺ በመናባቸው እነሱ ብቻ የሚኖርባት ማንስራ የሚሰራባት አገር መፍጠር ላይ ነው ያሉትና ይሄን ተረድተን እሱን የሚመጥን የኢትዮጵያን እውነት ለአደባባይ የሚያጋለጥ ስራ መስራት መቻል አለብን ያደክማል አንዳንዴ በቃ ትክክት ይላል አይደለ እንግሊሽ ምክንያቱም በእነሱ ያህል ክፋት ስለሌለን ሶ እሱ ላይ መሰራት አለበት ምድር ላይ ባለው እኔ ሪሊ አቅሙ ኖሮት ኢትዮጵያ ውስጥ የሚኖር ሪሊ በአገር ጉዳይ ግድ የሚለው ወደ መከላከያን ይቀላቀል አይ ቲንክ እኔ አንዱ መልእክቴ እሱ ነው በበጎነት እንደነ ህዋቶች አስገድዶ ሳይሆን በበጎ ፈቃደኝነት ሰልጥኖ ኢትዮጵያ ስትጠራው በማንኛውም ሰዓት አለሁልሽ ሊላት የሚችል በባሉ መደረጃዎች አሁን ስልጣን በየክልሎቹ በየአካባቢያቸው ሰፈራቸውን ሊጠብቁበት በሚችሉት መጠን ሰልጥኖ የሚቀመጥ ትውልድ ያስፈልጋል። ስራ አጥነት አለ በጣም ይሄ ጥሩ አጋጣሚ ነው ራሳቸውን አሰባስበው ለኢትዮጵያ ስትጠራቸው መሄድ የሚችሉት ነው። ሌላው ግን የኢኮኖሚ እና የማህበራዊ እንትንም ያስፈልገናል አገልግሎቶች መስጠት መቻል አለብን። እድሉ ያለን በአንድ መልኩ የተሻለ ኑሮ ያለን ምንል ሰዎች ኑሯቸው የለከበዳቸው እሱም ሼር በማድረግ አሁን ስንቅ ትጥቅ ጦርነት በጣም አስቀያሚና በጣም ዋጋው ለዘመናት ለትውልድ የሚተላለፍ በርደን ነው በአንድ መልኩ ማለት ነው። ስለዚህ ስንቅ ትጥቅ ያስፈልገዋል ይሄ ሰራዊት በፋኖ በይው ሚሊሻ በይው ኢቨን ህዝቡ አካባቢ ሰፈሩን ለመጠበቅ የሚያስችለውን ነገር በማድረግ ደረጃ መወጣት አለበት። እንደምታስታውሹ በሄድንበት ጊዜ ጦርነቱ የባለፈው በሄድንባቸው የሰሜን ሸዋ አካባቢ አንድ ሰው ምን ማድረግ እንደሚችል አይተናል አይደል? አንድ ግለሰብ አካባቢውን ሰፈሩን አደራጅቶ የወያኔን አጥፊነት እንዴት መከላከል ሰፈሩ ላይ ማአት እንዳይወርድ በማድረግ ደረጃ ቀላል የማይባል ስራ የተጫወቱ ብዙ ወገኖች እናቃለና እንደዛ ራሱ ማደራጀት አለበት። ማአከል አለ ለምሳሌ በከተሞች አካባቢ ላይ ምን ማድረግ አለበት? ይሄ ወሬ ያላግባብ የምንሰማው ወሬ ሪሊ ለኛን እንዳገር ለማስቀጠል የሚረዳ ነው ወይስ ፍርሃታችንና ጭንቀታችን ጨምሮ አገር የሚያፈርስ ነገር ነው ብለን ሁለት በማጥለያ ሊኖረን ይገባል ብዬ አስባለሁ። ሶ ያንን ኃላፊነት በመወጣት የብሔራዊ አገልግሎት መስጠት አለበት። ብሔራዊ አገልግሎት የማይሰጥ ማንንም ሰው መኖር የለበትም ብዬ አስባለሁ። በውጭም በአገር ውስጥም ጦርነቱ በሚካሄድባቸው አካባቢ ላይ ያለ ወገን ሁሉ በሚችለው የማይችለው ነገር የለም ብዬ ነው የማስበው። ምክንያቱም የሰው ልጅ ካሰበና ካሰላሰለ እኮ ስላሰበና ስላሰላሰለ ዛሬ ጨረቃን እኮ በእጁ ሄዶ ገብቶ የሚዳስሳት ሆኗል አይደል? የሰው ልጅ ጭንቅላት ማድረግ የሚችለው ብዙ ነገር አለ። ዋናው ለማድረግ ዝግጁ ይሆን አይምሮውን ይፈልግ አካባቢውን ኦብዘርቭ ወይም ደግሞ ምድረው ይየው በአካባቢው ላይ የሚሰጠውትን ነገሮች ሁሉ ተጠቅሞ እንዲህ አይነት ሰይጣን ወደ መንደሩ እንዳይገባ በመጠበቅ ደረጃ ይህንን በሚታገሉትን በማገዝ ደረጃ መጫወት ይችላል ብዬ ነው የማስበው። ትልቁ ፈተናችን ወሬ ነው አይደለም? ሰምተናል፣ ከዚህም በፊት ተናግረናል። ትልቁ ወሬ ጦር ከፈታው ወሬ የፈታው በታሪካችን ውስጥ ያለ ነገር ነው። ስለዚህ ለወሬ የማይፈታ ትውልድ መፍጠር መቻል አለብን። እሱን የምናደርገው ግን ማጥለል ስንችል ነው። ሁለተኛው አሁን ያለንበት የዩቲዩብ እነዚህ የቲክቶክ የተለያዩ አካውንቶች አሉ። ሰዎች መጥፎ ነገር ባወሩ ማይሆን የሰዎችን ፍርሃት ተንተርሰው የራሳቸውን ክሊክ የሚያበዙ ኃላፊነት የጎደላቸው አንዳንዶቹ እውቀት ስለሌላቸው ነው። እውቀት ለሌላቸው እውቀት በመስጠት ኮሜንታችንን በማድረግ እነሱን ከዛ መጥፎ ተግባራቸው እንዲወጡ በማድረግ ሌላው ግን ክሊክ ባለማድረግ ምንተባበር። በቃ ያልተጣራ ነገር ከሆነ ምንም የሚጎዳን ነገር የለም። ክሊክ ባላደረግን ቁጥር እንደነዚህ ሰው አይነት ሰዎችን እያጠራን እንሄዳለን። በመረጃ ላይና አገርን በሚጠቅም ደረጃ ደግሞ መረጃ የሚሰጡን እነሱን በማበረታታት ትግላችን መወጣት እንችላለን። ስለዚህ በዚህ ሰዓት ላይ ሁሉም ሰው ብሔራዊ ውትድርና መውጣት አለበት። ውትድርና ስል በጦርነቱ ላይ ብቻ ሳይሆን የብሔራዊ ግዳጅ አለበት። በሚችለው በሚያስበው ነገር ሁሉ አገሩን በመጠበቅ ደረጃ እንዳልነው አሁን ለምሳሌ እንዲህ አይነት መረጃዎች አሉ። አሜሪካ መሆን አውሮፓያኖች በተለያየ መልኩ ቅድም አይ ቲንክ አሳይም ብለዋለች ከባድ የሚሆንበት ነገር አለ ለኢትዮጵያ መንግስት
ምክንያቱም ስቲል ባለዳዎች ነን ለአበዳሪዎቻችን ለመጋቢዎቻችን። ስለዚህ ህዝቡ ግን ማድረግ ይችላል ብዬ ነው የማስበው። በተራ ደረጃ በወረዳ ደረጃ ያሉ እየመጡ የሚሰልሏቸው ሰዎች ማለት አሜሪካም በእርዳታ ስምታስገባው ጆሮውንም አይኑንም ጭንቅላቱን ከፍቶ የነሱን ተንኮልና ስራ በጊዜ ለሚዲያ ከተገባው ለሚዲያ በመስጠት መንግስት ማወቅ አለበት እንዲያውቅ በማድረግ የዜግነት ግዴታውን በመወጣት ሰፈሩ ላይ ያለውን ባንዳ በማጥራት ደረጃ አገሩን መጠበቅ ይችላል። የማይጠብቃት የሀገሮቹ ክፍል የለም። በዚህ አጋጣሚ እናወራዋለን ብዬ ጊዜም ላይኖረን ይችላል፣ ግን ህወሓትና የህወሓት ላኪዎቹ እየተጠቀሙበት ያለውን አንድ እንግዲህ የሆነ ቦታ ላይ ነው ሰማሁት፣ አንድ የህንድ እንትን ጀነራል ቀድሞ ጀነራል ተናገረው ተብሎ የወጣው ነገር ነው። ኢትዮጵያን ህወሓት እየተጠቀመበት ያለው ኢትዮጵያን የማጠቂያው ስልክ ይሄ 1000 ባይት የሚባለው ወይም በትንንሹ እያቆሰለሽ እያደማሽ ከዛ በሚደማሽ ማለት እንደ ኤግዛምፕል የወሰደው ምንድነው የዝሆንንና የአንበሳ ወይም የነብር እንዴት አድርገው ዝሆን በአቅሙ በግዝፈቱ በጣም ትልቅ ነው። ስለዚህ ዝሆንን አንድ ጊዜ በልተው እንትን ሊያረጉት አይችሉም፣ ሊጥሉት አይችሉም። ነገር ግን በረጅም ሂደት ውስጥ ከሁሉም አቅጣጫ በመዘንጠል ማለት ነው ደሙ እንዲፈስ እንዲዳከም አድርገው መጨረሻ ላይ ጥለው የሚበሉበት ሁኔታ አለ። የፈለገ ቢተልቅ እንደ አይነት አካሄድ አደገኛም ነው። በአንድ መልኩ የህዝብ ማዕበል እየተባለ ነው የሚሄደው። ስለዚህ ይሄን ተረድተን በየሰፈራችን ላይ የሚላኩ ውሾችና ነብሮች ካሉ እነሱን ቀድመ ማደብ፣ ምክንያቱም ኢትዮጵያን በየአቅጣጫው በጎዷት ቁጥር መከላከያችንም የጸጥታ ኃይላችንም ሊዳከም ይችላል። ያ ሲዳከም ደግሞ ሁላችንም ላይ ነው አደጋ የሚኖረው። ስለዚህ የምንችል ሰዎች በየያለንበት አገር በየያለንበት ስፍራ ሆነን እንዲህ አይነት የሚቦጠብ ነገሮች በመቀነስ ኢትዮጵያ ላይ የሚመጣውን ይሄ ከየአቅጣጫው ያለውን እንዲበላንና እንዲነክሰን የሚላከውን ነገር በጊዜ አንገቱን በማለት በጊዜ ሁላችንም ካልን ሰላዮች መሆን አለ። በጣም ምስል አንድ ወያኔ ለራሱ ክፋት ይጠቀምበት ነበር። ለምን? ኢንፎርሜሽንን ለኮንትሮል ለማድረግ ህዝቡን አንበርክኮ ለመግዛት። እኛ ግን እንደሱ አይነት ሜትድ ተጠቅመንም ቢሆን ኢንፎርሜሽኖችን በአግባብ አካባቢያችን ላይ ዛሬ አደጋ የሚያመጣ ነገር ከመሰለን እዛው ጋር በማስቀረት ኢትዮጵያን እንዳያደማት በማድረግ የደማ ቦታም ካለ ደግሞ እሷን ቁስሏን በመሸፈን ወደ አንቺ ልትሄጂበት ትችያለሽ። ለምሳሌ የሂውማን ራይት ዋች እዚህ በጣም ጦርነት በተፋፋመበት ጊዜ ላይ የኢትዮጵያን ህዝብ አቴንሽን የስ መጥፎ ነገሮች ተከስተዋል፣ ኢትዮጵያ ውስጥ ደስ የማይሉ ነገሮች የተለያየ አካባቢ ላይ ተከስተዋል። ያንን ግን በህዝቦች መካከል ያለ ጠብነት በጣም አንድ መሆን በሚገባን ጊዜ አንድነታችንን ሊሸረሽር የሚችል የተከሰቱ ነገሮች እንደገና እንድናስታውስና አንዱ ወገን ሌላ ወገን ላይ ጠላት እንዲሆን በዚህ ሰዓት ያወጡት ሪፖርት ስትመለከች የኢትዮጵያ ህዝብ የኢትዮጵያ መንግስት ላይ ጥርጣሬ እንድትፈጥሪ በኢትዮጵያ ጦር ላይ ጥርጣሬ እንድትፈጥሪ የሚያደርግ ሪፖርቶች እየወጡ እንደሆነ መረጃዎች አሉ። እና ለእንዲህ አይነት ነገርም ጆሮአችንን በመድፈንና ነገር ግን የተከሰቱ ነገሮች እንዳይከሰቱ ሰፈራችንን በመጠበቅ የበኩላችንን የብሔራዊ ግዳጅ ወይም የብሔራዊ ውትድርናችንን መወጣት እንችላለን ብዬ እላለሁ። እሺ፣ አመሰግናለሁ። አሁን አንቺ ያልሽ አንድ ጽሁፍ አይቼ የነበር የትግራይ ሴቶች በዚህ በአየር ጥቃቱ ትምህርት ቤት ላይ ህጻናቶች ላይ ጉዳት ደርሷል ብለው ሴቶች እንደ ሴቶች ተደራጅተው ዓለም አቀፉ ማህበረሰብ ላይ ክስ አቅርበዋል። እና እኔ እና እናንተ በጣም ብዙ የአማራና የአፋር ቦታዎች ሄደናል። በጣም ብዙ እልፍ የሆኑ የተደፈሩ ሴቶች፣ ህጻናት፣ ወንዶች ሳይቀሩ አግኝተናል። ብዙ የወደሙ ነገሮች አሉ። እነዚህ ነገሮች አደባባይ ላይ ወጥተው ተጠይቀውም ማንም ተከሶባቸው አያውቅም፣ ኢቭን ተረድተው አያውቁም። እና አንዳንዴ በዲፕሎማሲው የምንማረው ነገር ያለ ይመስለኛል። እና በዚህ ሌቭል ብዙ ነገር ያልሆነበትን እንደዚህ ተደራጅቶ ለዓለም አቀፉ ማህበረሰብ መጠየቅ ሲቻል፣ እኛ ደግሞ ብዙ የሆነብን ብዙ ጉዳት የደረሰበት ማህበረሰብን እንደዚህ አድርጎ አደራጅቶ በዓለም አቀፉ መድረክ ላይ ፍትህ እንዲያገኝ አለመደረጉ የእኛ ክፍተት ስለሆነ የዲፕሎማሲው ስራችን በጣም ሰፊ ክፍተት አለው። ሌላው ቅድም አንቺ ያልሽው ያው ሞብ አዲስ አይደለም፣ የህዝብ ማዕበል ነው ይዞ የሚመጣው የተባለው አሁን በዚህ በቆቦ ላይ መጥቷል የሚል ነገር ነው የሰማ ነው። ግን ይህን እኮ ባለፈውም አድርጎታል። በአዲሱ ባለፈውም ጦርነት ተደርጓል። የባለፈው የጦርነት ተሞክሮቻችንን መጠቀም አለብን፣ መማር አለብን። ባለፈው ከጦርነት ከግድያና ከውጊያ በላይ ፕሮፓጋንዳው በጣም ሲጠቅማቸው የነበረው እነሱም ሳይሻሻሉ ይህንኑ ይዘው ሲመጡ እኛም ሳንሻሻል እንደ ባለፈው መታለል ከጀመርን እንግዲህ ጥፋቱ የኛ ነው ብዬ ነው የማስበው። አሁንም ይህንኑ ፕሮፓጋንዳ ይህንኑ ውሸትና ቅጥፈት ጀምሮታል።
ራሳችን ልባችን አሁን በዚህ ጉዳይ ላይ መራድ መጀመሩ ከባለፈው ዓለም ማራችን ነውና የፕሮፓጋንዳው ላይ በጣም መስራት አለብን። ሞብ ጣሊያን በጣም የሰለጠነ ዘመናዊ ወታደር ይዞ ነው ኢትዮጵያ የገባው። እኛ ግን ሞብ ነበር ድንጋይና አካፋ ይዘን ብዙ ሆነን አሸንፈናል። የከዛ ጊዜ ጀምሮ ህዋት በተደጋጋሚ የሚያደርገው ይሄንኑ ቴክኒክ ነው። ስለዚህ ኢትዮጵያ 120 ሚሊዮን ህዝብ ነን። ሞብ ከፈለገ ሞብ አለን። ሀገር ከፈለገን ሀገራዊነት ወጣትነት ሁሉ ነገር አለና ይሄንን የማስተባበርና የማደራጀት ስራ ከመንግስት እስከ ታች አመራር ካልሆነ ደግሞ እዛ ካሉ ነዋሪዎች ጋራ በጥበብ መሰራት አለበት ብየን ማስበው። ደጋግመን እኔና እናንተ ለጦርነት ዝግጅት የሚል ፕሮግራም አዘጋጅተናል። ሁልጊዜ ለመኖር ብቻ ሳይሆን ኢትዮጵያ ካላት መልካም ምድር አቀማመጥ አንጻር ጦርነት አያልፋትም። ስለማያልፋት ሁልጊዜ ከጦርነት መውጫ የት ነው ሰው መደበቅ ያለበት? ሰው ምንድን ነው ማድረግ ያለበት? እንዴት ነው መደራጀት ያለበት? መረጃ እንዴት ነው መለዋወጥ ያለበት? ጠላትን በሳቦታጅ እንዴት ነው ማጥቃት ያለበት? የሚሉትን ነገሮች ሁሉ በሰፊው ሊያስብ ይገባል። እና ወደ አሳይሽ ነው የሚሄደው። አሳይሽ እንግዲህ አሁን ራሱ ሰሞኑን ይሄ ፕሮፓጋንዳ ጀምሮ ህዝቡን ሲያሸብረው ነበረ። በጥሩ ሁኔታ በእርግጥ የሚሸበርም እንዳለ ሁሉ በጣም ብዙ የማይሸበርም ሰው አይቻለሁ። ሆኖም ግን ውሸቱ ቀጥሏል። በሞተር እየተሯሯጡ ውጡ ውጡ፣ ህወሓት ገብቷል፣ ወያኔ ገብቷል፣ ውጡ እያለ የሚረብሹ ሰዎችም ታስረው እንደነበረ ሰምተናል። ይሄንን ተሞክሮ አድርገን በየአቅጣጫው በተለያየ ዘርፍ እንዴት ነው መዝመት የምንችለው የሚለውን ያለሽን ነጥቦች አካፍለኝ። እሺ መቲ፣ ብዙን ነገር ሄዳችሁበታል። አንድ ሰምትው ይሄ ወሬ የሚያደርሰውን አደጋ አንድ ግንባር ላይ ያለ የፋኖ ተዋጊ ሲናገር የሰማሁት አለ ትናንትና። እኛ ቀኑን በሙሉ ተዋግተን ቲፒኤልኤፍን መክተን የሚበላ ነገር ውስጥ ስፈልገን ወደ ከተማ ስንገባ ሰው በሙሉ በወሬ ተረብሾ ተበትኗል እና ውሃም ማግኘት አልቻልንም ይላል። እና ምንድነው አሁን ይሄንን ለእኛ ብሎ ግንባር ላይ ሄዶ የሚወድቅልንንም እንኳን ሰራዊት በወሬ ከተበተንና ከተማ እየለቀቅን ከሄድን ያለ ደጀን ያለ ስንቅና ትጥቅ አቀባይ ህዝብ ሰራዊትም ያው መከላከያ ሰራዊቱን በተወሰነ ደረጃ መንግስት የሚገባውን ራሽን ይሰጠዋል። ግን ይሄ ፋኖውን ሌላውን እዛ አካባቢ ፎርማል ባልሆነ መንገድ የተደራጀውን ህዝብ እየተባበረ ካልደገፈው ምንም ማድረግ አይችልም። እና ይሄ ወሬ ካለፈው መማር አንቺ እንዳልሽው ደሴ በዚህ መልኩ ነው የተያዘው ባለፈው ጊዜ እና ወዴትስ ነው የምንሸሸው? የሚመጣው እኮ እዚህ የምትበላው ነገር የለህም፣ እዚህ ቁጭ ብለህ ከምትሞት ሂድና አማራውን አፋሩን ዘርፈህ ገለህ ምናምን ብላ ተብሎ ነው የሚመጣው። ሶ እሱን ለመመከት መዘጋጀት እንጂ ያለብሽ አንዱን ከተማ ለቀሽ ስትሄጂ ያን ከተማ ይዞ እየተከተለሽ ይመጣል። አንዳንድ ጊዜ ደግሞ ይሄ ለአማራ ተቆርቋሪ የሚመስሉ የሚያስተላልፉት ፕሮፓጋንዳ አለ። ይሄ ያንተ ጦርነት አይደለም፣ ይሄ የአብይ ጦርነት ነው። ኦኬ የአብይ ጦርነት ቢሆንማ ኖሮ አምናም እኮ እንደዛ ሲሉ ነበር። መጀመሪያ ሄደው እንዳይሆን አድርገው ያሰቃዩት አማራውን አይደለም እንዴ? የዛሬ 50 ዓመት በዋናነት ጠላት አድርገው አስፈርጀው በየአካባቢው ለመከራ የዳረጉት ለአማራ ከቲፒኤልኤፍ በላይ ጠላት በዚህ ምድር ላይ ያለው እንዴ? እንዴት ነው በዚህ ሁኔታ የምንታለለው? በዚህ ላይ መንደራችንን እየለቀቅን መሄድ ሳይሆን እናንተ እንዳላችሁት እየተሰባሰብን እየተመካከርን አረጋውያን እና ህፃናትን በቅድሚያ እንዴት አድርገን ፕሮቴክት እናደርጋለን የሚባለን ቅድሚያ ለእነሱ ሰጥተን እንዴት ናንዴ ወይም በሆናንዴ እንበላለን፣ እንዴት ሀገራችንን ላለማስደፈር እንከራከራለን። እንዴት አድርጎ ነው እነዚህ ቁጥራቸው በጣም ከኛ ያነሱ በጀግንነት የማይታወቁ በጉራ ነው የሚታወቁት እንጂ በጀግንነት የማይታወቁ መንደራችንን እየለቀቅንላቸው የምንሄደው? ይሄ እንትን ሊመስል ይችላል፣ ቅብጠት ሊመስል ይችላል። ለእኛ አምና ከደረሰብን ነገር አንጻር እንዴት ዘንድሮ እንዴት ሉናላችሁ? ቁጭ ብለን እንጠብቃቸው ወይ? ኦኬ ይሄ ጦርነት የኛ አይደለም ካልን፣ ይሄ መንግስት የኛ አይደለም ካልን፣ ወደዛ እኮ ነው እየተሰደድን ያለ ነው። እዛ ሄደን ሜዳ ላይ ፈሰን እርዳታ ልንጠይቅ እኮ ነው እየሄድን ያለ ነው። አንድ መንግስት እኮ ቢሆን አገር በሙሉ ከተሰደደ መመገብ አይችልም፣ ፕሮቴክት ማድረግም አይችልም። መንግስትም እንትን ውስን ነው አቅሙ። ህዝብ ራሱን ካልተከላከለ በተለይ አማራው ሪሊ ቲፒኤልኤፍ ሲመጣበት አማራው ባለ በሌለ ኃይሉ አሁን እያየን ያለነው አማራው መሰንጠቅ፣ ተስፋ ማስቆረጥ፣ ይሄ የኔ ጦርነት አይደለም ማስባል ታላችሁ። አሁን ከምትሏቸው
በእርግጠኝነት አማራውን ተስፋ ለማስቆረጥ በየአቅጣጫው በየኮርነሩ መልሶ አማራን መግደል ይጀመራል፣ መልሶ አማራን ማጋጨት ይጀመራል። በተለይም ደግሞ ይሄ በእነ ቲፒኤልኤፍ ሚዲያዎች የሚመጣውን እናውቀዋለን። ግን የአማራ ተቆርቋሪ ነን ብለው አማራ ነን ብለው ወይ ምናምን ብለው በየሚዲያው ቁጭ ብለው አትዋጋ፣ አትከላከል፣ ቤትህ ይምጣና ይድፈርህ፣ ቤትህ ይምጣና ልጅህን አንተ ፊት ይድፈራት፣ ቤትህ ይምጣና ተኩሶ ይግደልህ እያሉ ለመንግስት ነው የምትዋጋው እያሉ የሚመክሩትንም እረፉ ማለት አለብን። አማራው የሚዋጋው ለማንም አይደለም፣ ለራሱ ዲግኒቲ ነው፣ ለራሱ ነፃነት ነው። አሚን እሱ ላይ ነው የተቃጣው። ቲፒኤልኤፍ በዋናነት የሚያነጣጥረው አማራው ላይ ነው። ሶ የሰው ልጅ ከነ ክብሩ ነው የሚሞተው። የኢትዮጵያ መከላከያ ሰራዊት አለ፣ ከማዶ ከወላይታ የመጣው ከሀዲያ የመጣው ከጋምቤላ የመጣው የሚችለውን ተጋድሎ እያደረገ ነው። ደጀን ይፈልጋል፣ ግን ህዝብ ይፈልጋል። ግን ሌላው እያንዳንዱ ሰው ቤቱ ቁጭ ብሎ እየተመካከረ ዘዴ እየፈጠረ እራሱን ሲከላከል፣ በተለይም ይህን ውዥንብር ሳይሰማ ሲቀር ውዥንብር ይቅርብን ለጊዜው። አሁን እንዲህ አይነት ነገር አፎርደብል አይደለም ለእኛ። ስለ መንግስት ጭቆና፣ ስለ ዘር አድሎ፣ ስለ ምናምን ቀስ ብለን እንደርስበታለን። አሁን እሱ አይደለም ጊዜው። ትልቅ ነገር እዚች ሀገር ላይ ቅድም እንዳልነው በረዶ እንዲወርድ እየተደረገ ነው ያለው። ይች ሀገር ተሸክማው ቆማ ያለችው ነገር ተአምር የሚባል ነው። በዚህ ሁለት ዓመት ውስጥ ተደገሰልን እንድንፈርስ ተደርጎ ነው። ማህበረሰባችን እንደባበር ዓመት ተሰርቶበት ነው። በዘር በሃይማኖት ተከፋፍሎ ነው። እንደገና አሁን እነዚሁ ሴረኞቹ ነጮች የኢትዮጵያ መንግስቱን አፍንጫውን ይዘው እስረኛ ፍታ ብለው ምንም ትርጉም የሌለው እስረኛ መፍታት በምን ያህል ደረጃ ህዝቡን ድጋፍ እንደናዱበት እናውቃለን። እነ ስብሃትን በመፍታት እንደገና ኖ ሞር ሙቭመንትን እንዴት እናስቆሙት ነ ይሄንን ሁሉ ካወቅን ወሎ አካባቢው የወሎ አካባቢ የየአካባቢው ፋኖ ጀግና እየተዋደቀ ነው። ልዩ ኃይሉ እየተዋደቀ ነው። መከላከያችን እየተዋደቀ ነው። ደጀን ሆኖ ሌላ ቢያጣ ውሃ እያቀበለ ሰፈሩን መንደሩን ሳይለቅ ጀግንነቱን ማሳየትና አገሩንና ነፃነቱን ማሳየት አለበት። ነፃነት ከምንም ነገር በላይ ነው። አሚን ከነ ነፃነት መሞት የተሻለ ነው። ምናልባት ለአንዳንድ ሰው ሌላው ሰብለ ያለችው ነው ማካፈል። እኔ ተሰድጄ ብቻዬን ያለችኝም ብር ቋጥሬ ተዋርጄ እሷን በልቼ እስክጨርስ ከምኖር እዛው ለሌላቸው አከፋፍዬ ለሌላቸው መሳሪያ ገዝቼ ይሄንን ወንበዴ ባለበት ማስቆም ብቻ አይደለም ተከትሎ ያለበት ድረስ መሄድ፣ እንደውም በየከተሞቹ ሳይገቡ እየወጡ መጠበቅ ነው የሚያስፈልገው። እና ወሬን መከላከል ያስፈልጋል። እንግዲህ ሁላችንም ሁሌም እንደምናደርገው በምንችለው እኛ በሚዲያው ይሁን ፋይናንሻሊ ይሁን በምናምን ይሁን ሁላችንም ብሔራዊ አገልግሎታችን እንሰጣለን። እያንዳንዱ ኢትዮጵያዊ ክብር ካለው ለራሱ እሱን ነው ማድረግ ያለው። መልካም እንግዲህ ሰዓትም ስለገደበን በዚሁ እንፈጽማለን። እናንተ ያላችሁት እንዳለ ሆኖ ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ያለ ማህበረሰብ ከሌላ አካባቢ ያለው ማህበረሰብ ሊያግዘው ይገባል። የሚያስፈልገውን ነገር ባለበት እንዲልክለት ያስፈልጋል። ለምሳሌ አንዳንዴ ያለ ትጥቅ ያለ ስንቅ ብቻውን እዛ ቦታ ላይ መቆም ስለሚከብድ ትጥቅ ሳያስፈልግ ትጥቅ ስንቅ ሳያስፈልግ ስንቅ ኃይልም ካስፈለገ ወደዛ ለምንድን ነው የማይኬደው? ሌላ ቦታ ላይ ያለ ሁሉ ሰብሰብ እያለ ጦርነት ወደሚካሄድባት ቦታዎች መሄድ ማለት ከነሱ የበለጠ ሞብ ወይም የህዝብ ማዕበል መፍጠር ማለት ነው። ይሄ ኃይል ይሄ ፋሽስት ይሄ ኢትዮጵያን ለምዕራባውያን ለነጮች ተገዝቶ ባሪያ ሊያረጉ ለመጡ ኃይሎች ሀገራችን አሳልፎ ለመስጠት ወንድሞቻችንና እህቶቻችን እየጎዳ እየገደለ ላለ ፋሽስት የመጨረሻው ዙር የፍጻሜው ጦርነት መሆን አለበት። ኢትዮጵያን ለዘላለም እያለቀሰች እንድትኖር ካልፈለግን ለአንዴና ለመጨረሻ ጊዜ ይህንን ሽፍታ መቅበር ያለብን ጊዜ አሁን ነው። እንግዲህ ሁላችንም ኃይልንና ብርታትን መሰባሰብንና አንድነትን ገንዘብ አድርገን ወደፊት ሀገራችንን ወደፊት በመሄድ ሀገራችንን እንጠብቅ አደራ እንላለን። በተለያየ ሚዲያ ላይ ወሬ በማራባት የምትንቀሳቀሱ ግለሰቦች ሁልጊዜ ኢትዮጵያን ይጎዳታል ወይስ ይጠቅማታል የሚለው የመጀመሪያው ጥያቄ እንዲሆን አደራ እንላለን። እንግዲህ ቅዳሜ በሌላ ፕሮግራም እስከምንገናኝ ለሁላችን ሰላም ይስጠን።